ዓለም ሊጠፋ ነው ሊጠፋ ነው የሚሉ ሰዎች ነበሩ በተሰሎንቄ ከተማ ማለት ሊጠፋ ነው ሲሉ ሊጠፋ ከሆነማ ሳይቀድመን እንቅደመው ሞት እንዲ በእውነት ማለት ነው ሳይቀድመን ሞትን እንቅደመው የሚቀድሙት በምንድን ነው በኃጢአት ብለው በኃጢአት ላይ ኃጢአትን መጨመር ጀመሩ ኮምፒውተር ስድስት ድ መሆኑ ተረጋገጠ ማን ያረጋግጠው ቆርቆሮ እንዴት ነው ስድስት ልሳ ስድስት የሚሆነው እዶ አይ ድረስ እኮ ነው ይሄ ድንቁርና ቤት ሰርቶብናል በእውነቱ ማለት ነው ስልክ ስድስት ስልሳ ስድስት ነው ማን ያለ የለም እንደዚህ የሚል ስድስት ነው እንዲያውም በቅርብ በተደረገ ጥናት ሊል ይችላል አንዱ ደግሞ ወደ ወደ ስልኩ ወደ ካሜራው አካባቢ ስድስት ንጥረ ነገሮች ተቀብረዋል በጎን ስድስት በጎን በቀኝ 6 ኩሊዮና 666 ይሄ በጥናት የተረጋገጠ ቀመር ነው ይላል አይበከራ ዶ ዶ አይድረስ እኮ ቢኖር ባይኖረ ብቻ አንተ ክርስቲያን ሆን ነው ኣሃዱ አምላክ በስመ ወወልድ ወመንፈስ ቅዱስ አሃዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ አለም የነበረ ይህንን አለም በካህሊነቱ የፈጠረ ይህንን አለም አሳልፎ የሚኖር ቅዱስ እግዚአብሔር በሀብተስቦ ተስቦ አቅርቦ በቸርነቱ ጠብቆ በዚህ ቅዱስ ቦታ ስለሰበሰበን ስሙ የተመሰገነ ይሁን ቅዱስ ቦታ ያልኩት ጥምቀት ስለሚከበርበት ቃለ እግዚአብሔርም እየተናገርንበትም ስለሆነ በክርስቶስ ደም ምድር ሁሉም ስለተቀደሰች በዚህ ምክንያት ነው እግዚአብሔርን እንድናመልክ ከእግዚአብሔር ጋር እንድንተያይ ምክንያት የሆነችን እናታችን ቅድስት እንግድ ማርያም ወላዲት አምላክ ቅዱስ መስቀሉም ቅዱሳን መላይክት ቅዱሳን ነቢያት ቅዱሳን ሐዋርያት ቅዱሳን ጻድቃን ሰማይታት ሁሉም ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን በረከታቸው የተረሰን የተከበሩ አባታችን ሊቀ ጉባኤ መምህር ሳሙኤል የደቡብ ጎንደር ሀገረ ስብከት የስብከት ወንጌል መምሪያ ኃላፊ የተከበሩ ርዕሰ መምህራን የኔታ በጽሃ አለሙ በደቡብ ጎንደር ሀገረ ስብከት በደብረ ድኡላን መድሃን ያለም የአራቱ ጉባኤተ መጻሕፍት ምስክር መምህር የተከበራችሁ ሊቃውንተ ቤተ ክርስቲያን መምህራን ካህናት አባቶች ዲያቆናት ወንድሞች የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ እንደምን ዋላችሁ እንደምን አመሻችሁ ፈጣሪያችን እግዚአብሔር በቸርነቱ በይቅርታው በስሙ እንድንሰበሰብ ስለ ስሙም እንድንማር እንድንድንም ስለጠራን ስሙ የተመሰገነ ይሁን ከአሁን በፊት ላስተማሩን ለመምህር ገብረ መድህን እናየው ቃለ ህይወትን ያሰማልን ቃለ ህይወትን ያሰማልን ቃለ ህይወትን ያሰማልን አሁን የምንማርበትን የልቡናችንን ደጅ ይክፈትልን የተማራችሁትን ወግ ያዙ በሚል ርዕስ እንማመራለን እስኪ በሉ የተማራችሁትን በሉ ወግ ያዙ እንደገና በሉ የተማራችሁትን ወግ ያዙ ሶስተኛ በሉ የተማራችሁትን ወግ እሺ አሁን ቃላቱን ሳትከፋፍሉ አንድ ላይ በሉ ምን ያዙን ያልኳችሁ የተማራችሁትን ወግ ያዙ አንደኛ የሐዋርያዊ ቅዱስ ጳውሎስ መልእክት ሁለተኛ ተሰሎንቄ ምዕራፍ ሁለት ቁጥር አስራ አምስት ላይ ያለ ሀይለ ቃል ነው ሁለተኛ ተሰሎንቄ ምዕራፍ ሁለት ቁጥር አስራ አምስት ሁለተኛ ተሰሎንቄ ምዕራፍ ሁለት ቁጥር አስራ አምስት ላይ ያለ ሀይለ ቃል ነው እንግዲህ የተማራችሁትን ወግ ያዙ ብለናል በጣም የሚያስደንቅ ስተት የምትሳሳቱት ምን ያደረጋችሁ እንደሆነ ነው የተማራችሁትን ወግ ያዙ የሚለውን ትምህርት ራሱን የረሳችሁት እንደሆነ ነው ምክንያቱም የተማራችሁትን ያዙ ብያለሁ የተማራችሁትን ያዙ በሚል ርስ ስንማር ሌሎች የተማርናቸውን ጉዳዮች እንድን ሆኖ ሳለ ራሱን ይሄን ትምህርት መርሳት በራሱ ግን የበደል በደል ነው ራሱን መርሳት ስለዚህ የተማርናውን ለመያዝ ንቁ አይምሮ ሊኖረን ይገባል ማለት ነው ንቁ አይምሮ በነፍስ በስጋ ዲያብሎስም ስጋችን አለም ተባብረው የከፈቱብንን ቀዳዳ አንድ እንጨት ቆርጠን ለመዝጋት ነው በዚህ የተሰበሰብ ነው እንደ በአቴና በግሪክ እንደሚደረገው ሰዎች ዛሬ ምን አዲስ ተረት ይዘው መጥተው ይሆን ምን አዲስ ቃል ይናገሩ ይሆን? ተብለው ባሬዎስ አደባባይ እንደሚሰበሰቡት ሰዎች አይደለንም የእግዚአብሔርን ቃል ተምረን እኛ በስንፍናችን ዲያብሎስ በተንኮሉ አለም በማታለሏ የከፈቱት ብንን ቀዳዳ የቃለ እግዚአብሔር እንጨት ቆርጠን አቁመን ቀዳዳችንን ደፍነን ንጹሕ የመንፈስ ቅዱስ ቤት ለመሆን በምናደርገው የክርስትና ጉዞ ላይ አንዱ ተምሮ ቃል እግዚአብሔር መያዝ ስለሆነ ነው እዚህ የተሰበሰብ ነው ማለት ነው ቃል እግዚአብሔርን መያዝ በአሁን በኦርቶዶክሳዊት ቤተ በጥንት መጽሐፍ ቅዱሳዊ ባህል ወይም ኦርቶዶክሳዊ ባህል የሚባለው ቃል እግዚአብሔርን በቃል መያዝ ነው ቃል እግዚአብሔርን በቃል መያዝ ከኃጢአት ይጠብቃል ከመናፍቃን ይጠብቃል ህሊናንም አጥር ቅጥር ሆኖ ይጠብቃል ሀባይኩ ነቢብከ ውስተ ልቤ ከመእየ አብስ ለከ ይላል ቅዱስ ዳዊት አንተን እንዳልበድልህ ቃልህን በልቤ እሰውራለሁ ሶባኮ ህግ ከትምህርቴ ውእቱ ትካትኒ እምታሃጎልኩ ባህሳሬ ህግህ ትምህርቴ ባይሆን ኖሮ ቀድሞም በጉስቁልናዬ በበደሌ በጠፋው ነበር ይላል ማለት ተምሬ እየበደልኩ ከሆነ ባልማር ኑሮማ ምን ሆን ነበር ሲል ነው ተምሬ እያጠፋው ከሆነ ህግህን እያወቅኩ የማጠፋ ሰው ከሆንክ ባልማርማ ምን አይነት ሰው ሆን ነበር ሲል ነው ስለዚህ የእግዚአብሔር ህግ ይጠብቃል ይመራልም ግራ ሲገባን መሪያችን የእግዚአብሔር ቃል ይሆናል አባ እንጦንስን አንድ ጀማሪ መነኩሴ ሄዶ አባቴ በህይወቴ እንዴት መኖር እንዳለብኝ ይምከሩኝ ሲለው ምን ብሎ መለሰለት የምትሰራውን ስራ ሁሉ በቅዱሳት መጻሕፍት ምስክርነት ስራው እንዲህ ያደረክ እንደሆነ ትድናለህ ብለውታል የምትሰራውን ስራ ሁሉ በቅዱሳት መጻሕፍት ምስክርነት ስራው ምስክር እያቆንክ ስራ ህይወት ዳኝነት ነው መኖር በዚህ ምድር ላይ መኖር ዳኝነት ነው ይህ ዓለም በሙሉ የፍትህ አደባባይ ነው ፍርድ ቤት ነው ዓለሙ የምንኖር ቤታችን ትምህርት ቤቱ ገቢያው ትራንስፖርት ቦታው ሁሉ ፍርድ ቤት ነው ተከራካሪው ሰይጣን አለ የግራ የህሊናችን ክፍል አለ የስጋ ፈቃድ አለ ክፉ ሰዎች አሉ ምናፍቃን አመንዝራ ሰዎች አሉ ዳኛው የሰው ልጅ ነው ምስክር ሁነው የሚቆሙት ታማኝ ምስክሮች ቅዱሳት መጻይፍት ናቸው አጋንንት ክፉ ነገር አምጥተው ገንዘባችን አንድ ሰው ይሄ ካባ የኔ ነው ሲለኝ አይ የኔ ነው ያንተ አይደለም ለማለት የኔ ካባ መሆኑን የሚያውቁ ሰዎችን ምስክር አቆምና ካባዬን እጠብቃለሁ አስቀራለሁ ማለት ነው ዲያብሎስ ጸጋችን ሊቀማን ሊያዋርደን ሊዘርፈን ሲል የምናቆማቸው ምስክሮች መጻይፍት ናቸው መናፍቃን ሃይማኖታችንን የሃይማኖታችን ገንዘብ ትልቁ ገንዘባችን ሃይማኖት ነው ንሴልስ ለከ ዘንተ ቅዱሰ ስባተ ዘዋሃብ ከነዚህ አከ ሃይማኖተ ዘይት መሰት ወበቱ ገበር ከለነ ንማ ማይሰሪሁ ለሞት አቤቱ የማይለወጥ በአንተ የሰጠህንን አንተን ለሶስተኛ ጊዜ ምስጋና እናቀርብልሃለን የማይለወጥ ባንተማመንን የሰጠህን ሞት የማይለውጠው ሃይማኖት ጥፋት የማይለውጠው ሃይማኖት ሀያላን የማይለውጡት ሃይማኖት ደዌ የማይለውጠው ሃይማኖት ነው ሃይማኖት ገንዘብ ነው በአንተ ማመንን የሰጠህን የሃይማኖትን ገንዘብነት የሚቀሙን ወንበዶች አጋንንትና ክፋትን በቃኝ የማይሉ መናፍቀን ናቸው እነዚህ የንዳይቀሙን የምናቆማቸው ምስክሮች ሃይማኖት የኔ ነው ሃይማኖቴን መውሰድ መቀማት አትችሉም ብለን የምናቆማቸው የአንተ ሃይማኖት ትክክል ለመሆኑ ምን ማስረጃ አለ ስንባል ፈጥነው እኔ ያለው ብለው የሚቆሙልን ቅዱሳት መጻይፍት ናቸው በኃጢያት ጊዜ የሚቆሙልን ምስክሮች ቅዱሳት መጻሕፍት ናቸው ተስፋ በቆረጥን ጊዜ ዲያብሎስ በኃጢያት መቀማት ያልቻለውን ሰውነት ኃጢያት አሰርቶ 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 በምግባር ያበላሸውን ሰውዬ በሃይማኖት ለማስካድ በተነሳ ጊዜ ተስፋ ያስቆርጠዋል አንተ እንግዲህ ከኃጢአት ወገን ያልሰራው ምናለ አለ ሌባነ አመንዝራነ ዘማዊነ ጠንቋይነ ሰነፍነ ሆዳምነ ደካማነ ቀማኛነ ነ አንተ እንዳንተ ያለ ክፉ ሰው ማን አለ እንዲህ ከሆነ ላይ ቀር ስለማይምርህ በኃጢአት ላይ ኃጢአት ጨምርበት ግፋ ካድ ሲል በዚህ ጊዜ ምስክር የለም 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 እግዚአብሔር መሐሪ ነው እንዲህ የማረባ በሆን እኳን የምረባበትን ቀን አምጥቶ እንድድን ያደርገኛል እንለዋል ምን ማስረጃ አለ ተመየጡ ሀቤ ዋነይ ክሙ እናንተም ወደ እኔ ተመለሱ እኔም እመለስላችኋለሁ ይላል የሰራዊት ጌታ እግዚአብሔር ለመኮነ ኃጢአት ክሙ ከመለይ አጻድኦ አጻ አድሆ ከመበረድ ኃጢአታችሁ እንዳለላ ቢቀላኳል እንደ ባዘዶ እንደ ጁህ ቀይ ቢሆን እንደ ባዘቶ ነጭ አደርገዋለው ይላል የሰራዊት ጌታ ቅዱስ እግዚአብሔር ስለዚህ ይምረኛል ብለን ለእግዚአብሔር መሐሪነት እንኳን ምስክር የሚቆሙልን መጽሐፍት ናቸው መጽሐፍት ለሁሉ ነገር ምስክሮች ናቸው ለጥርጥር ምስክሮች ናቸው በጸሎት ጊዜ ለሚነሳብን የጥርጥር ኃትያት ምስክሮች ናቸው ጠፍተን ለመመለስ ለመመለስ ምስክሮቻችን መጽሐፍት ናቸው ከኮብላይነት የሚመልሱን ምስክሮች ናቸው ታውቃላችሁ የጠፋው ልጅ የአባቱን ልጅ ተካፍሎ የጠፋው ልጅ ከጠፋ በኋላ የአባቱ ቤት ትዝ አለው ይላል ሊቃውንቱ ይሄንን በብዙ ወገን ቢተረጉሙትም ይሄ ልጅ ተካፍሎ የጠፋው ልጅ የአባቱን ንብረት ተካፍሎ የጠፋው ልጅ የሚባለው የእግዚአብሔርን የእውቀት ገንዘብ ተምሮ ከእግዚአብሔር የኮበለለ የታጣ ሰው ነው የአባቱ ቤት ትዝ ያለው የአባቱን ቤት ስለሚያውቅ ነው ቤተ ክርስቲያንን የሚያውቃት የቤተ ክርስቲያንን የእግዚአብሔር የአባቱ ቤት ማደሪያ የሆነች ቤተ የሚያውቃት ነገር ግን ከቤተ ክርስቲያን ወጥቶ የሄደ ሰው ድሮ ውበቷን ያውቃት ነበር እና ትዛ ለው ማለት በተማረው ትምህርት የቤተ ክርስቲያን ውበት ትዛ ለው ማለት ሳንማር ከጠፋን እኳን ለመመለስ የቤተ ክርስቲያን ይጠፋብናል ቶሎ መመለስ አንችልም ስለዚህ የተማሩትን ግን ነገር ማድረግ ይመራል ሰው በሌለበት ጊዜ የእግዚአብሔር ህግ ይመራል ኖን ማይቶት ለግሬ ህግ ከብርሃን ለፍኖቴ ህግ ለግሬ መብራት ለመንገዴም ብርሃን ነው ይላል የእግዚአብሔር ህግ መሪ ነው ዘመድ በሌለበት ጊዜ ዘመድ ነው ጥግ ባጡበት ጊዜ ሀገር ነው የእግዚአብሔር ህግ በመረረ ጊዜ ጣይም ይሰጣል ለቅዱስ ቂርቆስ ሬት በጥፍጠው እየጋቱት ቃልህ ለጉሮሮ የጣፋጭ ነው የሚለው በዚህ ቃል መራራው እየጣፈጠለት ነበረ በእግዚአብሔር ህግ የማይሆን ነገር የለም እና ቃል እግዚአብሔር በልቡናችን እንዲያድር ተግተን ተግተን ነቅተን መድከም አለብን መያዝ አለብን በእውነቱ ማለት ነው ስለዚህ እግዚአብሔርን ቃል በልቡናችን እንዲያድር ያው እግዚአብሔር ቅዱስ ፈቃዱ ይሆንልን እንዳንረሳ በእውነቱ ማለት እንደ መርሳት ያለ በሽታ የለም መርሳት ማለት ነው ስለምንረሳና በልቡናችን ስለማናድር ስለማናሳድረው ማታም ስለማንመልሰው ስለማንቀጽለው ጉባያት ይዘጋጃሉ ለውጥ የለም ጉባያት ይዘጋጃሉ ለውጥ የለም ጉባያት ይዘጋጃሉ ለውጥ የለም ትምህርቱ ራሱ በራሱ እንደ ፓራስታሞል ነው የሆነው ማስታገሻ ማለት ነው። ራስ ፍልጠት ሲነሳ በቃ ያን ፓራስታሞል እንውጣለን ቀጥሎ ደግሞ በመነጋው በሶስተኛው ቀን ይነሳ ሲነሳ ሲነሳ ዋጠው ይላል ሀኪሙ ራሱ ይገርማል አለኩ እንደማያድን ያውቀዋል የሚለው ምንድነው ሲነሳ ሲነሳ ዋጠው አሁን የእኛ ስብከት ሲነሳ ሲነሳ ማዋጥ ሌላ የለው የሆነ በጥር አንድ ሁለት መምራን መጥተው ፓራስታሞል ሰጥቶ ይሄዳሉ ይነሳል ዝሙቱም ይነሳል ሌብነቱም ይነሳል ረማታ ነው ይነሳ ዛሬ ማታ ይነሳል ጠዋት ይነሳል ዘረኝነቱም ይነሰብን ያገረሽብናል እንደገና ማለት ነው ሁለት ክን ይታዘዛል እንደዚህ ነው በቃ በእውነቱ የተቸገር ነው ማለት የገጠሩ ሰው ስርነቀል የሚለው መድኃኒት ነበረ እኔ በሙያ ቋንቋ ምን እንደሚባል አላውቅም? ልጅ ሆኜ ወባይቱን ከስሯ ነቅሎ የሚጥል ስርነቀል የሚባልና እስከ ሸዋ እየተጓዘ ሰው ተልወደ ገሊ ስር ነቀል አስመጥቷል ተብሎ በሙያዊ እውቀት አይወጡት ለዚያው ተዋውሰው አራቱን አንድ ጊዜ ይወጠዋል ሁለት ይበቃሃል ቢባል ሲባል የለም የለም ጠቀብ ማድርገ ስጡጦ ነው የሚያደን ይልና ደግሞ ይጨምረዋል ይጨምርበታል ደግሞ አንድ ጊዜ መጥቶ ደግሞ ሲደፋብን ሌላ ሌላ በሽታ ይጨምርብና ደግሞ አንዱ በቃ ምን ይላል ደግሞ ካልተጋደላችሁ መንግስተ ሰማያት አትገቡም ሲል ሰባኪው አየክኒኑ በዛመን ኦሆ ይ ነገር አልዘልቀውም ማለት ነው አልነካካ ሰጸሎቱም ጸሎቱ መምኑም በሽተው በሽታው ደግሞ ጨመረበት ማለት እና ስር ነቀል የሚሉት የገጠር እናቶች ምንድን ነው የኖረውን ቅቤና የቆየውን ማር አፍልተው ያን ሲጠጡት ወባው ነቅሎ ስለሚጥለው ስር ነቀል በዚያውም የወባ መድኒት ነገርኳችሁ ማለት ስር ነቀል ይሏችኋል ይሄ ነው ማለት እና እንዴት ነው ስትሉኝ ስለማንይዘው ነው አበርትተን መድኃኒቱን ነው። በቃ በየጊዜው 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 እንደዚህ ምንሳሳት እና ስብከቱ ለአንድ ቀን ለሁለት ቀን ለሶስት ቀን ብቻ ወይም ደግሞ ለአይምሯችን እርካታ ከስብከቶቹ መሀል በምትተረቅ አንዲት ታሪክ በቃ እንደ ማረፊያ ማለት ለተወሰነች ደቂቃ እንደ ማረፊያ እየቆጠን ነው እየሄድን ነው እና ተግታች ቃሉን ያዙ ቃሉ ይመራናል ቃሉ እንዲመራንም ቅዱስ ፈቃዱ ይሆንልን ይህ ቅዱስ ጳውሎስ ይህንን ቃል በተለይ የሚያስደንቃቸው አንደኛ ቆሮንቶስ እንልና ሁለተኛ ቆሮንቶስ አንደኛ ተሰሎንቄ እንልና ሁለተኛ ተሰሎንቄ የምንልበት ምክንያት ለምድነው እየተረሳ ነው ቅዱስ ጳውሎስ ያን ሁሉ የጻፈው እየረሱት በአንድ ርዕሰ ጉዳይ መክሯቸው ሌላ ርዕሰ ጉዳይ ሲነሳ በቀድሞው ትምህርት መጠመቀም ያቅጣቸዋል እግዚአብሔር መንፈስ ቅዱስ ደግሞ የቆሮንቶስ ሰዎች መሳሳታቸው ለእኛ ጠቀመን እኛ በተሳሳትን ቁጥር መድኃኒት እንደም እንዲሆነ ለእነሱ ተደግሞ ተደግሞ ተጻፈላቸው ለጢሞቴዎስ ግን ረስቶት የተጻፈ አይደለም የሚወደው ደቀ መዝሙር ስለሆነ መጨረሻ ላይ የመሰናበቻ የፍቅር መልእክት የጻፈለት ነው በዚያውም ደግሞ ለቤተ ክርስቲያን ስርዓትና ጽናት ሆነ አሁን ወደ ስርዓት ወደ ትምህርታችን ስንመጣ ቅዱስ ጳውሎስ የተሰሎንቄ ሰዎች እነዚህ ተሰሎንቄ የሚባል በመቄዶንያ አካባቢ በቆሮንቶስ አጠገብ የምትኖር ከተማ ናት እነዚህን ሰዎች ቅዱስ ጳውሎስ ገብቶ ጌታችን መድኃኒታችን የሱስ ክርስቶስ ቅድመ ዓለም የነበረ ዓለምን የፈጠረ ቃል እንደሆነ አለምን ፈጥሮ የሰው ልጅ ባራያው በአምሳሉ እንደፈጠረ የሰው ልጅ አክብሮ ከፈጠረው በኋላ ሰው ተስስቶ እንደወደቀ ለዚህም አምስት ሺ አምስት መቶ ዘመን የተስፋ ጊዜ እንደሰጠው የተስፋው ዘመን ሲፈጸም እግዚአብሔር ንጽት ድንግልን መርጦ ኃጢአት እንዳይኖርባት ጠብቆ በሀብተ መንፈስ ቅዱስ አስጊጦ በመንፈስ ቅዱስ ቅጥርነት ከልሎ ጠብቆ መንበሩናትና ናትና በሳት አጥሮ አዘጋጅቶ ከእሷ የዲያብሎስ ክፉ ምክር በገባበት በህዋን ጆሮ በኩል የገባው መርገም በመላኩ የመላኩን ምስራት በምትሰማ በንጽት ዳግሚት ዮሐን በመቤታችን በኩል ይነቀል ዘንድ በመላኩ በቅዱስ ገብርኤል አብስሮ ሕያው ቅዱስ እግዚአብሔር የሰውን ልጅ ለማዳን ሐናፂ ቤትን ሰርቶ በሰራው ቤት ውስጥ ገብቶ እንዲያድርበት እንዲጠለልበት ራሱ ባበጀው ቤት ውስጥ ገብቶ እንዲያድርበት ንጉስ በሰራው ቤተ ገብቶ እንዲነግስበት ያም ውርደት እንደማይሆነው ህያው ቅዱስ ቃል የእግዚአብሔር አካላዊ ቃል እሱ መጥቶ ራሱ ባነፃት በሰራት ባዘጋጃት በንጽት አዳራሽ በቅዱስ ድንግል ማርያም ማይፀን አድሮ ከቅዱስ ስጋ ስጋዋን ከቅዱስ ነፍሷ ነፍስን ነስቶ ተዋሃይዶ በአካል ዘ አክል በጊዜ ህፃናት ተወልዶ አድጎ ተሰዶ ተጠምቆ ጹሞ ሶስት ዓመት ከሶስት ወር ይህንን ዓለም ዙሮ ወንጌልን አስተምሮ ወንጌል በምር ሲረዳለት አለምን ለማዳን በማይከል አለም በቀራኒዮ ተሰቅሎ ስጋውን ቆርሶ ደሙን አፍሶ አለምን አዳነ ሞተ ተቀበረ በሞቱ ሞትን አጠፋ በሦስተኛው ቀንም ተነሳ በትንሳኤው ሰጥቶ እሱ የትንሣኤው በኩር ሆነ ወደ ሰማያትም በቅዳሴ መላይክት በይባቢ መላይክት አድረገ አለምን የፈጠረ እሱ ነውና የፈጠርኩትን የማሳልፈው ምኔ ነኝ ብሎ ዳግመኛ እመጣለሁ ብሎ ተናግሯል ሀዩ ከመመላይክት ተስፋ መንግስተ ሰማያት አለ ብሎናል ለዚህ ተዘጋጁ ለክብር የተፈጠርን ነን ክርስቶስ እንጂ ሙቶላችኋል ብሎ አስተማራቸው እነሱም አማን በአማን እውነት በእውነት በሎ ብለው የክርስቶስን ሃይማኖት ተቀብለው አምነው ተጠምቀው ከገቢራ ኃጢአት ወደ ስሬት ከአምልኮተጣወት ወደ አምልኮተ እግዚአብሔር ተመለሱ እዚያ ሲሰውኩ ያመኑት በሃይማኖት ሲጸኑ ያላመኑት ደግሞ ቅዱስ ጳውሎስን አባረሩት የቤሪያ ሰዎች ተቀብለው ቅዱስ ጳውሎስን አስተናገዱ ሰሙ እዚያም የሚደው ደግሞ ወደ አቴና ደግሞ አሰደዱት እዚህ ማን ፈቅዶልሃል ብለው አሰደዱት ተመልሰው መምህሩን አሰቃይተው የበደል መጀመሪያ ህዝብን የሚያስተምርን የነፍስ መንገድ የሚሆንን ሰው ማጥፋት የበደል መጀመሪያ ነው ህዝብን የሚያጠፉት የሚመራባቸውን መጻይፍት በማቃጠልና የሚያስተምሯቸውን መምራን በመግደል ነው በማጥፋት ነው ይሄ የበደል በደል ነው ሰውን እንጀራ ኪነሱት እንጀራ ከሚነሱት ከሚከለክሉት የእግዚአብሔርን ቃል መከልከል ትልቅ በደል ነው እስመ እግዚአብሔር ፋውስ ሲሳይ መንፈሳዊ ውዕቱ ይላል ቅዱስ ዮሐንስ አፈወርቅ እስመ እግዚአብሔር ሲሳይ መንፈሳዊ ውዕቱ። የእግዚአብሔር ቃል መንፈሳዊ ምግብ ነው ቅዱስ ጨርሎስ ደግሞ ቃላት ይሁ ለእግዚአብሔር ሲሲታ ለነፍስ ቃላት ይሁ ለእግዚአብሔር የነፍስ ምግባ የእግዚአብሔር ቃል ነው ብሎ ይነገራል ሰውን ውሃ ከሚከለክሉት የእግዚአብሔርን ቃል መከልከል ያደርቀዋል ሰውን መድኃኒት ከሚከለክሉት የእግዚአብሔርን ቃል ቅዱስ ጋውን ክቡር ደሞን ቢከለክሉት ይጠፋል ሰውን እንዳይተነፍስ ከሚከለክሉት ሀብተ መንፈስ ቅዱስን እንዳያገኝ ቢከለክሉት ይሞታል ይኸውም የሚያጠምቀውን ካህን መግደል ነው የሚያስተምረውን ካህን መምር መግደል ነው የሚማርባቸው መጻይፍት ማጥፋት ነው ሰውን ቤቱን ከሚያቃጥሉበት ሰውነቱን በኃጢአት እሳት ቢያነዱት ሰውን መግደል ማለት ይሄ ነው ነፍሳት ተግደል ያለውም ጌታ ይሄ ነው ስለዚህ መምራቸውን አሰደዱ ተመልሰው ደግሞ እሱ ያሳመናቸውን ይገሏቸው ያሳድዷቸው ይገሏቸው ያርዷቸው ጀመር አለቁ ሲያልቁ የተሰሎንቄ ሰዎች ሌሊት ተቀን ዋይሸሸ በለቅሶ ላይ ለቅሶ እየጨመሩ አዘኑ እንግዲህ ያምንነው ሃይማኖት ከዚህ መከራ የማይጠብቀን ከሆነ ማመናችን ስለምንድን ነው እግዚአብሔር ሀያል ከሆነ በእግዚአብሔር ማመናችን ከመከራ ሊጠብቀን ሲገባ በእግዚአብሔር ስላመንን የምንሞት ከሆነ የሃይማኖት ጥቅሙ ምንድን ነው እግዚአብሔር ባለጸጋ ከሆነ በማመናችን ልንመለቅ ጽግ ሲገባ በማመናችን የምንደህይ ከሆነ በማመናችን ርስት ልንወር ሲገባን በማመናችን የምንሰደድ ከሆነ በማመናችን ሙት ልናስነሳ ሲገባን በማመናችን የምንሞት ከሆነ በማመናችን ልንበዛ ሲገባን በማመናችን የምናልቅ ከሆነ እምነት ምን ያደርግልናል ብለው ተስፋ ቆርጠው ነበረ ስለዚህ ቅዱስ ጳውሎስ ስላንቀላፉት ሰዎች ስላረፉት ሰዎች ተስፋ እንደሌላቸው አታልቅሱ ብሎ ለማጽናናት ልኮላቸዋል ተስፋ እንደሌላቸው ማለት ምንድን ነው እንስሳት አራዊት ተስፋ የላቸውም ፈርሰው በስፍሰው ጠፍተው ይቀራሉ ሳውል ስንቀብረው እንደ እንስሳት ፈርሶ በስብሶ ሊቀር አይደለም የምንነሳበት ጊዜ አለ ለእንስሳ ለከብት ለአራዊት ቢሆን የመጨረሻ ሀገሩ መቃብር ነው የሰው ልጅ ግን ሀገሩ መንግስተ ሰማያት ነው ሰማይ ነው መቃብር እርሻ ነው የሰው ልጅ ዘር ነው ሲቀበር ይዘራል በክብር ይበቅላል ክርስቶስ መስለን እነሳለን ሩቅ አገር ለሳምንት ለሁለት ሳምንት ሂዶ ለሰነበተ ሰው ታለቅሳላችሁን አታለቅሱም ተመልሶ እንዲመጣ ታውቃላችሁና ንጉስ ለምሳ ሰደቃ ለጠራው ሰው ታለቅሳላችሁን አታለቅሱም ንጉሱ የጠራው ምን ቢወደው ነው ትላላችሁ እንጂ በጠማማ ጎጆ የሚኖርን ሰው በንጉስ ቤተ መንግስት እንዲኖር ቢጠራ እናዝናለን ወይ አናዝንም እንኪያስ በዚህ ጠማማ አለም የሚኖርን ሰው እግዚአብሔር በሰማይ መንግስቱ ሊያኖረው በሞት ቢነጥቀው ስለምን ታዝናላችሁ መንገድ ሂዶ የሚመጣን ሰው ነገ ይመለሳል ብላችሁ የምታምኑ ከሆነ ነገ ክርስቶስ መጥቶ ሲያስነሳል የምንገናኝበት የክብር መገናኘት ትንሣኤ እያለ ስለምን ታዝናላችሁ ወደ መልካም የሚወስደውን አንድን ሰው ወደ መልካም ሀገር የሚወስደውን መንገድ አቲድ ብሎ የሚከለክለው ማን ነው ደካማ የነበረ ሰው ወደሚበረታበት ታሞ የነበረ ሰው ወደሚድንበት አቶ የነበረ ሰው ወደሚያገኝበት ሲዋረድ የነበረ ወደሚከብርበት ሀገር ሲሄድ ከመንገድ ላይ የሚቆምበት ሰው አለን እንግዲያው ሞት ወደ ክርስቶስ የምንሄድ የምንሄድበት መንገድ ነው ወደ ክርስቶስ የምንሄድበት መንገድ ከሆነ ሰውን እንዳይሞት መመኘትና ሞተ ብሎ ማልቀስ ወደ ክርስቶስ ባልሄደ ብሎ መከልከል ነው ወፍናዊ ሁኒ ለሞት ዘእግዚአብሔር ውዕቱ ይላል ቅዱስ ዳዊት ሞት ወደ እግዚአብሔር የምንሄድበት ጎዳና ነው ወደ እግዚአብሔር የምንሄድበት ጎዳና ነው መድረሻችን ነው ለዚህ ነው ቅዱስ አግናጤዎስ ምጥው ለአንበሳ አንበሳ ሊያታግሉት ሃይማኖትህን ካድ አልክድም ህዝቡን ክርስቶስ ያድናል እያልክ አትስበክ ሰብካለሁ ሊገሉት ሲሉ ለተራቡ አንበሶች ሊጥሉት ሲሉ ምእመናን ተሰብስበው እባክ አባታችን እባክ መምራችን ቆይና ለጊዜው በእናንተ አምላክ አምናለው ብለህ ቆይና እንድታስተምረን እንደገና ደግሞ ሌላ ሀገር ሸሻ ብለህ ቆይተህና እና ሲሉት ስለምን ወደ ፈጣሪ ከመሄድበት መንገድ ላይ ተቆሙብኛላችሁ ና ያላቸው ምክንያቱም ወደ ክርስቶስ የሚሄድበት መንገድ ሞት እንደሆነ ያውቃልና ለተራቡ አንበሶች ሊወረውሩት ባሉ ጊዜ መልካም እንጂ ነው በአንበሱ እኔ ለጌታ ለኢየሱስ ክርስቶስ መልካም መገበሪያ ስንዴ ነኝ እንደ ንጹህ መገበሪያ በአንበሶች ጥርስ ተፈጭቼ ለፈጣሪ ለኢየሱስ ክርስቶስ መስዋይት ሆኜ ቀርባለሁ ለፈጣሪ መስዋይት እንዳልሆን የምትከለክሉኝ ስለምንድን ነው ብሎ እንዳይሞት የሚከለክሉትን እንዲሞት ይከለክላቸው ነበረ ስለዚህ ሞትን ለምድ ነው የምትፈሩት ብሎ ቅዱስ ጳውሎስ በሞቱ ሰዎች ያዘኑትን ለማረጋጋት የተሰሎንቄን መልእክት ላከላቸው ክርስቲያን ሐዘንም ያውቃል ደስታውንም ያውቃል ለሞተ ሰው ነጠላ ዘቅዝቆ ማልቀስ ፊት መንጨት እንዲያውም ከሞተ ሰው ይልቅ ነው የሚለው ቅዱስ ዮሐንስ አፈወርቅ ለሞተ ሰው ፊታቸውን እየነጩ ጥቁር እየለበሱ ለሚያለቅሱ ሰዎች ሊለቀስላቸው ይገባል በውኑ ከእናንተ በላይ ክርስቶስን የሰደበ አለን ክርስቶስ ትንሳያችሁ ሆኖ ሳለ ትንሣኤ እንደሌለ ለሞተ ሰው የምታለቅሱ ከሆነ የክርስቶስን ትንሣኤ ትሰድባላችሁ የሚለው ስለዚህ በሞተ ሰው እንዳናዝን ለን ቅዱስ ዳዊት ልጁ ሲታመም ሲያዝን ቆይቶ ሞተ ሲሉት ነጩን ለብሶ የተነሳ ማለት ነው ሞት ወደ ክርስቶስ የምነድበት ስለሆነ ሞትን የምንፈራው ስለማናውቀው ነው ብናውቀው አንፈራው ነበረ ምናን ሞት ምን ምን ያደረጋል እስኪ ሞት እንዴት እንዴት ያደርጋል! የሚያውቅ ሰው ካለ ሸልማለሁ ሞት እንዴት እንዴት ያረጋል ያንቀጠቅጣል እንዴት እንዴት ነው የሚያደረገው አናውቅ እንደኩ ይግር አናውቅ አሁን እዚህ እዚህ ይሄ እዚህ ውስጥ ዋሻ ቢኖር ዋሻ ቢኖር እዚህ ውስጥ እኔ ማር ወርቅ እንቁ አስቀምጬ እዚያ ውስጥ የሆነ ነገር አለ ብል ሰው ሁሉ ይፈራል የሆነ ነገር ነው ያልኩት እንግዲህ ጅብ ነው አላልኩም አነበሳ ነው ዘንዶ ነው አላልኩ የሆነ ነገር ነው ያልኩት ከዛ እስኪ አንዱ አንዱ ጀግና ነው ኤዲያ እንድፈርን እኒድ ሲከፍት ማር ሆኖ ያገኘዋል ለዚህ ነው ሲቀልዱብን የነበር አይ ብሎ ይንቀዋል ማለት ነው ቅዱሳን ሞትን የሚንቁት ስለሚያውቁት ነው እኛ የምንፈራው ደግሞ ስለማናውቀው ይፈርህ ለሞት ቅዱሳን ሰማይት ይላል ቅዱስ ያሬድ ቅዱሳን ሞትን አልፈሩትም ለምን ያውቁታል አቅም እንደሌለው ያውቁታል ክርስቶስ ከአንገቱ ላይ ቆሞ መርዝን እንዳስተፉት እባብ በመስቀሉ ቀጥቅጦ የሞትን መርዝ እንዳስተፋው ቅዱሳኑ ያውቁታል እነ ቅዱስ ቂርቆስ ሞትን የማይፈሩ ስለዚህ ነበር። ሞት ከክርስቶስ የሚያደርሳቸው የቀና ጎዳና እንደሆነ ያውቅ ነበረ እናቱ ቅዱስ እየሉጣ የፈራቸው ሞትን አታውቀው ነበረ ከዛ ምንድ ነው ሞትን እንድታውቀው አድርጋት ለእናት የኮነ ያለው እዛ አይኗን ገለጥ አርጋ የሰማየውን የተዘጋጀውን አክሊል ስታይ ሞት ለካ እንዲ ያለ ጥሩ ጎዳና ነው እዚያ ላይ ሀገር ያደርሳል እንዲህ ያለ ሹመት ያሰጣል ብላ ከልጁ ሀገር በናኒድ ብላ ወደ ሰዓቱ ገባች ሞትን ስናውቀው እንደፍረዋለን ስለማናውቀው እንፈረዋለን ሞት አቅም የሌለው ደካማ ነው ከማን ከሀያሉ ሀያል ወልደ እግዚአብሔር ተመልክቱ ተንስ ተመልክቱ ወቅን ታቆቀ ሀያል ተሰራ ወንገስ ይላል ቅዱስ ዳዊት ሀያል ወልደ እግዚአብሔር አንተ ተከናወን በየትነት ኃይል ተገለጥ ይላል አይጻከ ስውል ሀያል አንተ ሀያል ወንክ ያንተ ሐዋርያት ያንተ ደቀ መዛሙርት ደግሞ በሀብተ መንፈስ ቅዱስ የተሳሉ የተቡ ናቸው አንደበታቸው ቢገዝት የሚቆርጥ ቢያስተምር አጋንንትን የሚቆራርጥ ሀያላን የተቡ የተሳሉ ናቸዋል ይቆራርጡታል ዲያብሎስ እንደሆነ ይን አቅም የለውም ለእነዚህ ኃይል ሊሰጣቸው ሞት ቢሏችሁ ቁም ነገር አለው መሰላችሁ ለማለት ቅዱስ ጳውሎስ ሞትን እንዲደፍሩት ነው ምን ያደረገ የሞተ ያስተማራቸው የተሰሎንቄ መልእክት የተላቀ እኛም ሞትን እንዳንፈራ እግዚአብሔር ይርዳን ሞትን ፈርተን ሃይማኖታችን ህይወታችንን ከማጣት ይሰውረን በጣም ትልቁ ሞት ማለት ሞትን ፈርቶ ህይወትን መካድ ነው ሞትን ሲሞቱት ህይወትን ያገኙታል ሞትን ሲፈሩት ደግሞ ህይወትን ያጡታል ሞትን መድፈር ህይወት ያሰጣል መሞት ህይወት ያሰጣል ሞትን መሸሽ ሞትን ያመጣል ስንሞት እንኖራለን ስንሸሽ እንሞታለን እንዲህ ነው ፓራዶክሲ የሚባለው ይሄ ነው በትምህርት መለኮት ትምህርት የክርስትና ትምህርቱ ው እንደዚህ ነው ማለት ነው ስትደህይ ተከብራለ ደግሞ በአለሙ ደግሞ ስትበለጽቅ ትደህያለን ሀብት እየበዛ ሲመጣ ነፍስ ትደህያለች ሆድ በእንጀራ እየበለጸገ ሲመጣ ነፍስ እየደይች ትመጣለች ስጋ በእንቅልፍ ባለ እየሆነ ሲመጣ ነፍስ ደግሞ የጸጋ ድህነት ያድርባታል ክርስትና ደግሞ ሲርብት ትጠግባለህ ይላል። ስትራቆት ትለብሳለ ይላል ስትሰደብ ትከብራለህ ይልል ስታጣ ታገኛለህ ይልል ይሄ ነው ክርስትና ማለት ማለት ፓራዶክስ ማለት ይሄ ነው በተቃርኖ መክበር ተቃርኗዊ ነው ነገሩ የኛ አለም ማለት ይህን ስንገለብጠው ነው መዳንን የምናጣው ማለት ስለዚህ ሞት አቅም የለውን ላቸው ይህን እንጻፈላቸው ደግሞ ኋላ ምን ያደረጋሉ አይነት የተሰሎጨ ሰዎች ምን አደረጉ ደግሞ ዘመዶቻችንም አለቁ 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 አሉና እንባባ ሰው እንጂ እንግዲህ አለና ወንድም ወንድሙ ሚስት መሄድ እንዲ እኮ እኛው እንዚ መድ ብለው ማለት ነው ወንድም ወንድሙ ሚስት መሄድ እንደዚህ የምታደረጉ የላችሁ ባሏ የሞተባትን ሚስት ሴት የምታጽናኑ እየመስላችሁ የምታወደለዱል የላችሁ አሌባውላ እንደዚህ የምታደረጉት ማለት ናቸው እነዚህን ነው ታው ያለ ቅዱስ ጳውሎስ ማለት ነው ታው ማለት ነው ለአይምር ሁሉ ለላሃዱ አሃዱ ነዋዮ አጥርዮ ሰው ሁሉ ገንዘቡን ተመልከቱ ለይቶ የወቅ ንጽህና እንጠብቅ ሞት መቷል ብለ ክርስቶስ ሊመጣ ነው ብለ ኃጢአትን አትጨመር በመባባስ በዝምድና ሰበብ ለሚቀረው ዓለም እያልቅ አትበድል ብሎ ይህንን ንጽህናችሁን ያዙ ወዝንቱ ውእቱ ፈቃዱ ለእግዚአብሔር ተመልከቱ ተቀድሶ ተክሙ እምዝሙት የእግዚአብሔር ፈቃዱ ንጹሕ እንድትሆኑ ነው ኢትትመን ሰው በዝሙት ከማሂዛብ እንደ ሃይማኖት እንደሌላቸው ተስፋ እንደሌላቸው አራያ ክርስቶሳዊ ሀገር ሰማያዊ እንደሌላቸው እንደ እንስሳት ድል አትነሱ ተስፋ ያላችሁ ሰዎች ናችሁ ለማልድነው ነገር ለምሞተው ነገር መችም አንድ ጊዜ ከፍቻለሁ እያላችሁ በርኩሰት ላይ እርክሰትን አትጨምሩ ተነሱ ለማለት ይሄንን ጽፎላቸዋል እንደገና ደግሞ ክርቅድም መምህር መምህር ገብረ ሲያስተምሩ እንደነበረው አለም ሊጠፋ ነው ሊጠፋ ነው የሚሉ ሰዎች ነበሩ በተሰሎቄ ከተማ ማለት ሊጠፋ ነው ሲሉ ሊጠፋ ከሆነማ ሳይቀድመን ንቅደመው ሞት እንዴ እኮ በእውነት ማለት ነው ሳይቀድመን ሞትን ደግሞ የሚቀድሙት በምንድን ነው በኃጢአት ብለው በኃጢአት ላይ ኃጢአትን መጨመር ጀመሩ እግዚአብሔር ድግ ደግሞ በዚህ ቀን እመጣለሁ ብሎ አልተናገረም በዚህ ቀን እመጣለሁ ብሎ አልተናገረም አይ ጭራሽ ሰሞኑን ሊመጣ ነው ብለው ነው የተናገሩት ቅዱስ ጳውሎስ ምን አለ የአመፃ ልጅ ሳይገለጥ ምጻት አይሆንም የአመፃ ልጅ ሳይገለጥ ሀሳዊ መሲ ሳይመጣ አውሬው ሳይመጣ ምጻት አይሆንም ስለዚህ የሚያታልሏቸሁ ውሸታችሁን ነው ውሸታቸውን ነው ተጠንቅቃችሁ ክርስትናችሁን ስሩ ብሬህንን ለማስተማር ላካቸው? እግዚአብሔር በጣም ቸር አምላክ ነው የሚመጣበትን ቀን እና ለምን የሚያሳልፍበትን ቀን ያልነገረ ለምን ይመስላችኋል? ያልነገረን ለምንድን ነው ብናውቀው ኑሮ ተመልከቱ የቀኑን ቁጥር እንደዘገየ ካወቅን አይ ገና ነው ገና ነው ገና ነው እያል እንጃጀላለን እንደፈጠነ ደግሞ ካወቅን ደግሞ ፈዘ እንደ ጊዜ ደግሞ አሁን አንድ ሰው ራቁታችሁን ናችሁ ልብስ ለመለወጥ ለመቀየር እንዳላችሁ እንደቆማችሁ እንደ ድርስ ቢላችሁ የምጨበጡ ተታታችሁ ቆም አትልም ክርስቶስ ማክሰኞን ይመጣ ነው ሰው ፍዝዝ ብሎ ቆም ነው የሚለው እግዚአብሔር ቸር ስለሆነ እንዳናውቀው ነው ያደረግን ማለት አሁን ግን ሰው እየመጣ አለም ሊያልፍ ነው እኔም የተሰሎንቄ መልእክት ቅዱስ ጳውሎስ የላከበትን ምክንያት የመረጥኩት ለዚህ ነው ሁሉም አለበኛ የተሰሎንቄ ሰዎች ያለባቸው እነዚህ ሶስት ችግሮች አሉብን ተስፋ መቁረጡም አለ እንዴት አይማኑ እንዴ እግዚአብሔር እንዴት አይበቀልም እንዴት አያጠፋም እንዴት አይገልም ጠላቶቻችን እንዴት አይበቀልም አይበሽካችሁም እንዲህ ቤተክርስቲያን ሲቃጠል ዝም የሚል አሁን ደግሞ ደኮ እንዲህ መናፍቃል የዲያብሎስ ተንኮላቸው ማለቂያ እኮ የለው ታቦቱን ይሰርቁና ታቦት እንግዲ የሚያድን ከሆነ ሲሰርቁ ዝም የሚል ራሱ ሰርቆ ማለት እንደ እንዲኮ አይደረስ እኮ ነው ማለት ነው ማለት ራሱ ሰርቆ ታቦት እንግዲያ ዝም የሚል ይለናል ማለት ነው በጣም ዲያብሎስ ራሱ ተንኮል ይሰራል ራሱ ተቀድሞ ይጩሃል እንዲሁ ከዲያብሎስ ተንኮሎች አንዱ የሚያስገርበኝ ሁልጊዜ እንደው ብተርቀውም አልጠቅመም በቅዱስ ሚካኤል ድርሳ ለ ያለው አንድ ከነ ልጆቹ መልካሙ ነው የሚኖር ሰው ነበረ እሱ ሞተ እናታቸው ሶስት ልጆቿን በስደት ሀገር ትኖራለች እና ያስቀኑታል የነዚህ ሰዎች ክርስትና ያስቀናዋል ዲያብሎስ ምን ላድርግ አለና ቢል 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 አልሆን አለ ተስፋ ማልቆርጥለት አለው አንዱን ሰውዬ በጊንጥ ነድፎ ገደለው ዲያውሎስ ከሞተ በኋላ ማንገደለው ማንገደለው ሲባል በከተማው ሽማግሌ ሰው እየመሰለና እኔ ያን ልጅ የገደለውን ሰው አውቀዋለው እያለ መጮህ ጀምር ማለት እንዲ ክር ምንም የሚያደረገው እየዞረ እኔ ያን ሰው አውቀዋለ የገደለውን የገደል ማን ነው ራሱ ከዚያ በኋላ ይታሰር ትንሹ ልጅ ነው ይታሰር ይታሰር ታሰረ ለፍርድ ተቀመጠ ቅዱስ ሚካኤል ከላይ ከቄሳር የተላከ ንጉስ መስሎ መጥቶ ቆጭ አለ አዚ አራ ከቄሳር የመጣ ነው ይሄ ልብሱ ከቄሳር የመጣ ነው በዚህ ከመጡ በዚህ ከመጡ አለ አላ እኛ ባገራችን ሰው ሲሞት ገደለ የተባለውን ሰውዬ እናስጠይቀዋለን እኔ ገድ ይያለው በል ወይ ብለን እናስጠይቀዋለን የሞተ ሰው አስለስተን እናስመሰክራለን እናንተም ባገራችሁ እንደዚህ አርጋችሁ አትፈርዱም እንዲያለው አራ ይሳከር ከሆነ እሺ ትንልጅ ልጅ ተጠራ ይድና የሞተውን ሰውዬ አስነሳው አለው በጌታችን በኢየሱ ክርስቶስ ስም ተነሳው አስነሳ እኔ ነው የገደልኩ ራ አይደለም ይምጥ ነድፎ ብሎ መስክሮ ተመልሶ አረፈ ዲያብሎስም አፈረ ዲያብሎ ይነካና መልሶ ይጮሃል ይነካና መልሶ ይጮሃል አሁን ደግሞ ምን ያደርጉና መስላችሁ ራሳቸው ደግሞ ምን ያደርጉና እኛኑ ይደበድቡናል እኛኑ ይጨርሱናል መቤታችን ይሳደባሉ ቅዱሳን ይሳደባሉ ቤተክርስቲያን ይሳደባሉ መስቀሉ ይሳደ መስቀሉ ካማለደ ለምን አይነካኝም ሞኝ እንኳን መስቀሉን ሰድበው እንኳን መቤታችንን ሰድበ ራሱን እየሰደብከው ዝም ብሎ የለ እግዚአብሔር ችሎ የለ አይደለም የሚኖረው እያመነዘርክ እየሰከርክ እናንተ ሰውነታችሁ የእግዚአብሔር መቅደስ እንደሆነ አታውቁም ምን ይላል ከገዛ መቅደሱ ማደር ያሳጠታው ችሎ እየኖር አይደለም እመቤታችን ሰደብክ መስቀልን ሰደብ ኋላ ግን ፍድሃን ተወርሳል ለምን ዝም አለ እስቲ ታቦቱ ልስደበውና ይነካኝ እንደሆነ አዎ በጊዜው ይነካል ደሙነቱ ማለት ነው ሰው ሳይሰፈርለት አይቀርም እንደተዘበተ አይቀርም ሰው ሁሉ የዘራውን ያጭዳል ታሪክ ምስክር ነው የዲያብሎስ አንዱ ተንኮሉ ታሪክ እንዳይታወስ ማድረጉ ነው እንጂ ክፉ ሰዎች ደግሞ የሚያስደንቅ ልንገዳቸው ዛሬ በዚህ ዘመን ያሉ መናፍቃን ከሚሰሩት ኃጢአት አንዱስ እንኳ ቀድሞ ያልተሰራ አይደለም ቀድሞ የተሰራ ነው መቤታችን መሳደብ በሁለተኛው ጅ ክፍለ ዘመን ጀምሮ ምን በሁለተኛው ክፍለ ዘመን ከአይሁድ ጀምሮ ምስጋና ይግባትና የዮሴፍ ሚስትናት እያሉ ሲሰድቧት ነበረ የነበረውን ነው የሚነግሩን አዲስ ክደት መስሎ ለእኛ እንደነግጣለን እንጂ መሳደቡ የነበረ ነው ስዕልን መሳደብ የነበረ ነው በስምንተኛው ክፍለ ዘመን ሰድበው ሳድበው እነ ቅዱስ ዮሐንስ ዘደማስቆ መልስ ሰጥተውበት ያለፈ ነው መስቀልን መሳደብ የነበረ ነው ነበረ አይሁድ ጀምረው ማለት ነው በምቀኝነት መስቀሉ ሲመቀኙ ነበረ ቅዱሳንን ማሳደድ የነበረ ነው ክነትን መሳደብ የነበረ ነው ሁሉ ነበር ይኖራል ይቀጥላል ከአቤል አጠገብ ቃየል ከኖህ አጠገብ ሰባት ካት ከሎጥ አጠገብ ሰባ ሰዶም ከአብርሃም አጠገብ ነገሥተ ኮሎዶ ጎሞር ከዳዊት አጠገብ ሳኦል ከኤልያስ አጠገብ አክአብ ኤልዛቤል ከዮሐንስ መጥመቅ አጠገብ ሄሮድስ በክርስቶስ ትይዩ ሰይጣን መኖራቸው ይቀጥላል ማወቅ አለብን ይህንን ማለት እስኪ እስከ ምጻት ድረስ ይቀጥላል አጋንንትን ክርስቶስ በበጎች መካከል አኖራችኋለሁ ታምናላችሁን ያለ እንጂ ተኩላ አጠፋላችኋለሁ ነው ይቀጥላል ተኩላው በበጎች መካከል በጉናችሁ በተኩላዎች መካከል በጉናችሁ ትኖራላችሁ ያለ ተኩላ የሚባልን ምድር ላያጠፋለሁ አይል እግዚአብሔር ተኩላ እረኛ ተኩላ እየጨፈጨፋ ጊዜውን አያባክንም በግ እየጠበቀ ይውላል እንጂ እግዚአብሔር ከሐዲስ ያጠፋ አይኖርም በጎቹን ይጠብቃል እንጂ በጎቹ ዘውድ የሚቀበሉበት ከሆነ ደግሞ ይታረዳሉ በግ መዋል ሲኖርበት ይኖራል መኖር ሲኖርበት ይኖራል ሲታረድ ይታረዳል ይከብራል እኛም የክርስቶስ በጎች ነንና መኖር ሲኖርብን እኖራለን መሞት ሲኖርብን እንሞታለን በክርስቶስ ስም እንከብራለን ይህንን ነው ጊዜው ደረሰ ዓለም ሊያልፍ ነው አሁን ብድግ ብሎ ብሎ ስድስት ስልሳ ስድስት ብላውን እርግጠኛ ነ ማለት ነው አሁን እዚያ ቴዎድሮስ አደባባይ ነው የሚባለው አደል አደባባዩ እዚ ቁም ስድስት ስልሳ ስድስት ብል የከተማ ሰ ይሰበሰበ እንዲው ቆይ አለም ሊድን ነው ከሚል አሁን ከሚል ሰባቂ ሊጠፋ ነው የሚለው ብዙ ሺህ ሰው ይሰማዋል አይገርባችሁ ጥፋት የሚናፍቃችሁ ለምንድን ነው ኮምፒውተር ስድስት ስልሳ ስድስት መሆኑ ተረጋገጠ ማን ያረጋግጠው ቆርቆሮ እንዴ ነው ስድስት ልሳ ስድስት የሚሆነው እንደ አይደረስ እኮ ነው ይሆን ድንቁርና እኮ ቤት ሰርቶብናል በእውነቱ ማለት ስልክ ስድስት ስልሳ ስድስት ነው ያለ የለም እንደዚህ ስድስት ነው በቅርብ በተደረገ ጥናት ሊል ይችላል አንዱ ደግሞ ወደ ወደ ስልኩ ወደ ካሜራው አካባቢ ስድስት ንጥረ ነገሮች ተቀብረዋል በጎን ስድስት በጎን በቀኝ ስድስት 6 ኩሊዮና 666 ይሄ በጥናት የተረጋገጠ ቀመር ነው ይላል አይበከራ እንዶ 6 አይድረስ ቢኖር ባይኖር ብቻ አንተ ክርስቲያን ሆን ነው 666 ቀርቶ 6 ኳትሪሊየን 6 ትሪሊየን መሆን ይችላል አንተ ክርስቲያን ሁን ነው ቁም ነገሩ አሁን ደግሞ በቅርብ መጥቶ የኤፍራጥስ ወንዝ እየደረቀ ነው አለም ልታልፍ ቢደርቅም ጨነቀ እንክት ይበል አንተ ክርስቲያን ነ ወይ ነው ዋነ ቁም ነገር የኤፍራጥን ሶስት እየደረቀ ስለሆነ አለም ሊያልፍ ነው ቆይ ሰው ምን አይነት ብልጣ ብልጥ እንደሆነ ታውቃላችሁ ስግብግብ ተንኮለኛ ራስ ወዳድ እኮ ነው ያ ማለት ምን ማለት ነው አለም ሊጠፋ ሲል ጠሮ ተሎ ብለ ልትዘገጃጅ እስከዚያ ድረስ ክርስቶስን እየበደልክ ልትቀጥል ማለት ነው የፍራጥ ሶስ ከደረገ ሊጠፋ ነው ማለት ባይሆን ሰሞኑን እንግዲህ እንመለስ ወደ ቤተክርስቲያን ልንል ማለት ነው በእውነቱ ማለት እግዚአብሔር እንደዚህ የብልጣ ብልጦች አምላክ አይደለም በእውነቱ ማለት ነው ያላደለውን ምስጢር ያላደለውን ምስጢር እና ስድስት ሳ ስድስት እንት ሻንጣው ስድስት ሳ ስድስት ነው አልገዛውም ምን እንዲሁ አይደረስ እኮ ነው በእውነቱ ማለት ነው እንትኑ ስልስድስት ስልሳ ስድስት ነው ቋይል እንገራችሁ የእናንተ የደም ስር ስድስት ስልሳ ስድስት ነው ቆራርጣችሁ ጣሉት ከፈለጋችሁ ማለት ነው እንግዲህ ይሄን ማድረግ ነው ነገር ይሄ ድንቁርና ማለት ይሄ ነው ማለት ነው የሰው ልጅ የደም ስሩ ስድስት ስልሳ ስድስት ነው ስድስት መቶ ስልሳ ስድስት ነው ትበላለ ስድስቱ ይቀበላል ይፈጫል ጨጓራ ይፈጫል ይደቃል ከዛ በኋላ ምን ይደረጋል ይጣራል ይሄ አረቂ አረቂ ሆን ማለት ያረቂ ማውጫ ታውቃላችሁ ቀደም እኮ ጥሩ ነግረውናል ስንቱን ኢንዱስትሪ ጠፍቷል ማለት ነው አረቂ ጠጡ አላልኩም። ግን እንደው ትንሽ ትንሽ መቅመስ ኃጢአት አይደለም እውነት ነው ማለት ነው እግዚአብሔር የፈጠረው ፍጥረት የረከሰ አይደለም እግዚአብሔርን ለማመስገን ያህል ግማሽ መቅመስ ኖር የለው በደል አይደለም አረቂ ዱሮ እንዴት አድርገው እናቶቻችን እንደሚያነጥሩ ታውቃላችሁ እንዴት አድርገው በቃ ድፍድፉን አስቀምጠው ከዛ በሸንበቆ አድርገው አጥልተው የጠለለውን ንጥረ ነገር አውጥተው አረቂ ያደርጓሉ ማለት ነው አረቂ ስሙን ቀይሮ ውስኪ ተብሎ ሲመጣ 36 ዶላር ይሸጣል ማለት ነው ስሙን ለውጦ ሲመጣ ማለት ነው ሰው እንዴት እንደሆነ አሁን የፈለግኩት ምን ይመስላችኋል የምግብም አረቂ አለው በልቶ በልቶ ሲጨርስ የተጣራውን ምግብ የምትሉት በኦክስጅን የበለጸገውን የምትሉት እናንተ ማለት ነው ያንምን ያደርጋሉ ስድስቱ ይቀበላሉ ስድስቱ ለስልሳው ያቀብላሉ ስልሳው ለስድስት መቶ የደም ስር ያሰራጫሉ ከዚያ በኋላ ምን ይሆናል ሰው ቁሞ ይሄዳል ማለት ነው እንግዲህ ስድስት ስልሳ ስድስት ካስጠላችሁ ይህም በጣጥሳችሁ መሞት ነው ማለት ነው ስድስት ስልሳ ስድስት የተባለው የሚመጣው ሀሳዊ መሲ የሰው ልጅ ነው ለማለት ነው ሌላ ምንም አይደለም የሚመጣው ሀሳዊ መሲ የውሸቱ ክርስቶስ ውሸታሙ ክርስቶስ ሀሰተኛው ክርስቶስ የሰው ልጅ ነው ለማለት ነው የሰው ዘሩ 666 ያለው ነው ስሙ ደግሞ መርመያ ኦስ የሚባለው ሲቀመር 666 ይበላ ስሙ እንደዚያ ነው እንደገና ደግሞ የሰው ዘር ነው መላክ አይደለም ሌላ አይደለም ለማለት ነው እንጂ ኮምፒውተሩ ምኑ ክትባቱ ክኒኑ ስድስት ስልሳ ነው ይቅር ጳጳሱ ስድስት መሆናቸው ተረጋግ ምናቸው ነው ስድስት ስልሳ ስድስት ነው ፓትሪያርኩ ከመስቀላቸው ስድስት ስልሳ ስድስት አለ ይህንን ሁሉ አሁን እግዚአብሔር ያሳያችሁ የዛሬ ስንት ዓመት አንዲቱ ሴት መታ ከፓትሪያርኩ ከመስቀላቸው ስር ስድስት ስልሳ አለ ተጽፎ አለች አንደኛ ይው ተብልክቶች ሶስት ውሸት አመጭ ተወዳደሩ የውሸት ውድድር ዋሽቶ ያሸነፈ ይሸለም አልተው ነው አንዱ ውሸታ ምን አለ እንዲህ አለ ድንጋይ ወርውሬ ምድር ላይ ሳያርፍ ቀረም አለ አንድ ውሸት ሁለተኛው ውሸታ ምን አለ ውሃ ቀድቼ በማንቆርቆሪያ ከዛፍ ላይ አንጠልጥዬ ብሄድ ቅሉን አጣውት ውሃውን አገኘውት አለ ሁለት ውሸት ሶስተኛ ውሸታም በጣም የባሰው ምን አለ እንደዚያ ስታደርጉን የማይቻችኋለሁ አለ ይህ በጣም አስቸጋሪ ውሸት ማለት ነው አስቸጋሪ ውሸት ማለት ይሄ ነው አሁን አሁን መስቀል ወይዘሮ ገሊት በምን ቀርባ ና እኔ ራሴ ፓትሪያርኩን አንድ ቀን ሁለት ለሱስ ቀን ተሳልሚ ያለው በእውነት አግኝቻቸው እግዚአብሔር ፈቅዶ እንኳን መስቀላቸው እንዲብየሳ እንዲብየም አላያቸው ወይዘሮ ገሊት መስቀላቸው ልታሳልም ነው ያየችው ምን ልታረግ ነው እንዲህ አለ ውሸት ሲጫወትብን ማለት ነው ክርስቶስ ስድስት ክርስቶስን እያመለጉ ስድስት ስልሳ ስድስት ብለው የሚጽፉ ለምንድን ነው እንዲህ አለ ድንቁርና እግዚአብሔር ይሰውረን በእውነቱ ማለት ነው ከእንዲህ አለ ድንቁርና ማለት ና አለም ሊያልፍ ነው አሁን ወደ 200 አመት ቀርቶታል እንትን 300 እንትን ቀርቶታል በእንግሊዝ እየተደረገ ነው በእንትን እንድ እየተደረገ ነው ሰይጣን ድሮም ይመለክ ነበር ይሄው እንደምታዩ ጦርነት በስቷል አራ ድሮ ወደ ኃይለኛ ለኛ ጦርነት አልፏል ሞተውር የሚባል ጦርነት ራሱ አልፏል ሞተውር የሚባል ምን ማለት ነው አንዱ ዝም ብሎ ሲያልፍ እንዲ ዝም ብሎ ስለት ካራ ሽጉጥ አርፎበት ያርጎታል ያኛውም ሽጉጥ ያረጋ ዘመን ከዘመን የተላለቀበት የጦርነት ታሪክም አለ ፍቅር ጠፍቷል ዱሮም ጠፍቶ ነበር ነበረ አለም ሊያልፍ ነው ፍቅር ጠፍቷል ዱሮም ጠፍቷል ፍቅር ያልነበረበት ጊዜ ነበረ ሰው ፈጣሪውን ከመስቀል በላይ ምን ፍቅር የጠፋበት ጊዜ አለ ፈጣሪ እንኳን ፈጣሪ ሲሆን ፈጣሪ መሆኑን ባይገባቸው እኳን እንጀራ አበርክቶ ያበላቸውን ሰው መግደልስ ስነር አይደለም ይሄም በደል ያለፈበት ጊዜ ነበረ ፍቅር ጠፍቷል መተዛዘን ጠፍቷል ሀሰተኞችም ሀሰተኛም ነበረ በሐዋርያት ዘመን እነ ሲሞን መሰሪ ነበሩ አለም ሊጠፋ ነው ሊጠፋ ነው ሊጠፋ ነው ሊጠፋ ነው የሚል የሚሰብኩትን ተረጋግታችሁ በጎ ስራ ስሩ እስኪ በሉ ተረጋግታችሁ በሉ ምን ነው ተረጋግታችሁ ስሩ ማለት ተረጋግቼ የዛሬ አምስት ዓመት ቆርባለሁ በሉ ማለት አይደለም ምን ነው ምን ማለት ነው አትጨነቁ አትቸገሩ አትታወኩ ማለት ነው እግዚአብሔር ከእኛ ጋር ነው ከቤተ ክርስቲያን ጋር ነው እኛ በደለኞች ነን ለሐዋርያት በሰጠው ቃል ኪዳን ግን ክርስቶስ ከቤተ ክርስቲያን አይለይም ዓለም እስከሚጠፋ ድረስ እኔ ከእናንተ ጋር ነኝ ብሏልና ግን ከማን ጋር ከቤተ ክርስቲያን ጋር ከቤተ ክርስቲያን ጋር ክርስቶስ አለ በዚህ ጸንተን እንድንኖር ነው ቅዱስ ጳውሎስ ያጽናናን የቅዱስ ጳውሎስ በረከቱ ይደርብን ለተሰሎንቄ ሰዎች ከነገራቸው ምስጢር አንዱ ምን የሚል ነው የተማራችሁትን ወግ ያዙ እስኪበሉላችሁ በአንድ ጊዜ የተማራችሁን ወግ በሉ የተማራችሁትን ወግ ምን በሉ ያዙ ይህን ነው መያዝ የተማራችሁን እንዲህ ይላል ወይ ኢዜኒ ቆሙ አሃዊነ ወንድሞቻችን መጀመሪያ ከነዚህ እንዲጠነቀቁ አስተምሯቸው ነበር ቅድም ካልኳችሁ ከዝሙት እንዲጠነቀቁ አለም ለሚጠፋ ሊጠፋ ከሚባል ከንቱ ወሬ እንዲጠነቀቁ እንደገና ደግሞ መከራ በመብዛቱ ምክንያት ክርስቶስ ተለይቶናል እንዳይሉ ተስፋ እንዳይቆርጡ በዚህ ምክንያት በሶስቱ ለማስጠንቀቅ ጽፎላቸዋል በሁለተኛው ደግሞ እንዲጸኑ ምን አላቸው ወይ ዜኒ ቁሙ አሁንም ወንድሞቻችን ጸንታችሁ ቁሙ አላቸው አሁንም ወንድሞቻችን ፀንታችሁ ቁሙ መጽናት መጽናት የሚባለው ምን ማለት ነው መልካም ነገርን ጀምሮ ይዞ መኖር ማለት ነው ይሄ መጽናት ይባላል መልካም ነገርን ጀምሮ ይዞ መኖር ይዞ መኖር የያዝነውን ዲያብሎስ በጣም ውጊያው ብዙ ወገን ነው መልካም ነገርን እንዳንጀምር ስለ መልካም ነገር እንዳናውቅ ያደርጋል አውቀን እንዳንጀምረው ያደርጋል ጀምረን እንድናቋርጠው ያደርጋል እና ጽኑ ያለው ለዚህ ነው በምን ያቋርጠናል ከተቻለው በስንፍና ከተቻለው በኃጢአት ከተቻለው በማታለል ከተቻለው በክፉ ወንድም በክፉ ህት ካልተቻለው በመከራ የያዝነውን መልካም ነገር ይዘነው እንዳንዘልቅ ያደርገናል ማለት ይደባደባል ሁሉ ይሄንን ጽኑ የያዛችሁትን ነገር ይዛችሁት ቀጥሉ አለና ምን አላቸው ወእቀቡ ትዛዘ ዘመሃሩ ክሙ ወሰርኡ ክሙ ያዘዛችሁትን በዘመጽሐፍነ ቃልነ በቃላችንም ቢሆን በመጽሐፋችንም ቢሆን ያዘዝናችሁን ምን ወግ የተማራችሁትን ወግ ጠብቁ አለችው በቃላችንም ቢሆን በመጽሐፋችንም ቢሆን በመልክታችን ይላል አማርኛው መጽሐፍ ቅዱስ በመልክታችን ማለት ጽፈን በላክ ነው መልክት ማለት ነው መጽሐፍ ያልነው ያ ነው በቃላችንም ቢሆን በመጽሐፋችንም ቢሆን በተማራችሁት ወግ የተማራችሁትን ወግ ያዙ በምናችንና በምናችን በሉ ንገሩኝ ረስሙ እናንተ ሰዎች በቃላችንም ቢሆን በሉ እሺ በመጽሐፋችንም ቢሆን በሁለቱ የተማራችሁትን ወግ ያዙ አንድ ጊዜ ሁላችሁንም ቢሆኑ በቃላችንም ቢሆን በሉ በመጽሐፋችንም የተማራችሁትን ወግ በምንና በምን የተማር ነው ድገሙ ድገሙ ጨምሩ በቃልና በመጽሐፍ ምን ወግ በሉ እንጂ ወግ ምን ያላችሁትን በምንና በምን በመጽሐፍና በቃል ይሄን የነገራቸው ነገራቸው ማለት ነው ይሄ በቃላችን በመጻፋች ይሄ በመቃል በቃልና በመጻፍ ያለው የቅዱስ ጳውሎስ ወግ ምንድን ነው ይሄ ወግ ምንድን ነው ወግ ለምን ነው ወግ ያለው ወግ ያለው ለምን ቅዱስ ጳውሎስ በቃላችን በመጽሐፋችን ያገኛችሁትን ወግ ያዙ ከዛምን ይላል ይህ ወግ ምንድን ነው ሲላል? ወውዕቱ እግዚኢነ ኢየሱስ ክርስቶስ ወእግዚአብሔር አቡነ ዛፍ ቀረነ ይሄ ወግ ያልኳችሁ ይላል ቅዱስ ጳውሎስ በቃልና በመጽሐፍ የሰበክናችሁ ወግ ያልኳችሁ ፈጣሪያችን ኢየሱስ ክርስቶስ ነው አለ እግዚአብሔር አባታችን ኢየሱስ ክርስቶስ ጌታችን ነው አለ ወግ ያልኩት ወግ ያልኩት እግዚአብሔር አባታችን ጌታችን ኢየሱስ ክርስቶስ ነው አሁን ልብ በሉ እግዚአብሔር አባታችን ስላለ ክርስቶስ ጌታችን ስላለ ክርስቶስ ጌታችን ብቻ ስለተባለ አባት አይደለም ማለት አይደለም እግዚአብሔር አባታችን ስለተባለ ጌታችን አይደለም ማለት አይደለም እግዚአብሔርን አባታችን ሲለው ጌታችንም ጭምር እያለው ነው ጌታችን ኢየሱስ ክርስቶስን ጌታችን ሲለው አባታችንም ጭምር እያለው ነው እግዚአብሔር አባታችን ጌታችን ኢየሱስ ክርስቶስ ነው ይህንን ወቅ ያዙ አለ የወደደን እግዚአብሔር ነው ወወሃበነ ፍስሐ ዘለዓለም ዘላለማዊ ደስታን የሰጠን በልጅነት ያከበረን እርሱ እግዚአብሔር ነው ይህንን ወቅ ያዙ አላቸው እንግዲህ ይህንን ብቻ ተናግሬ ትምህርቴን ጨርሳለሁ በቃልና በመጽሐፍ የተማራችሁትን ወግ ያዙ ያ ወግ እግዚአብሔር ነው ምንድነው ያ ወግ እግዚአብሔር ማለት ነው ስለ እግዚአብሔር የተማራችሁትን የእግዚአብሔርን መጻፍት የእግዚአብሔርን ህግ የእግዚአብሔርን ሃይማኖት አኗኗር ስርዓት አምልኮ በሙሉ በቃልና በመጽሐፍ ያስተማርናችሁን ያዙ ኦርቶዶክስ ተዋሂዶ ቤተክርስቲያን ወግ አላት ስርዓት አላት ወግ አላት ስርዓት አላት ያ ወግ ተመልከቱ የጋብቻ ወግ አላት የምንኩስና ወግ አላት የክነት ወግ አላት ያነዋወር ወግ አላት ያለባበስ ወግ አላት ያነጋገር ወግ አላት ሁሉ ነገር ወግ አለው በወግ የሚሆን ነው በወግ የሚኖር በወግ በወግ እቃውን በወግ በወጉ አድርጉት ይላሉ አባቶቻችን በስርዓት በስርዓቱ አስቀምጡት ማለት ነው ሁሉም ወግ አለው ኛ የጋብቻው ወጉ ለብቻው የክነቱ ወግ ለብቻው የምንኩስና ወግ ለብቻው ራሱን የቻለ የቤይትውና ወግ ለብቻው የቁርባን ወግ ለብቻው የቅዳሴው ወግ ለብቻው ይሄ ሁሉ ወግ አለው ይሄንን ወግ ያዙት የነገረ ቅዱሳን ወግ ለብቻው የታቦቱ ወግ ለብቻው ስራ ተፍታቱ ወግ ለብቻው እመቤታችን ማክበር ለብቻው እግዚአብሔርን ማክበር ሌላ እነዚህ ሁሉ ወጎች ናቸው ይሄ ወግ ነው ይሄንን ወግ የያዛችሁ እንደሆነ በወጉ የተከናወናችሁ የእግዚአብሔር አካላት ትሆናላችሁ ይሄ ቅዱስ ይሄንን ቅዱስ እኛ የሰጠናችሁን ነው የሚለው ያስተላለፍንላችሁን በቃል የነገሯችሁን በመጽሐፍ ያስተማሯችሁን ወግ ያዙ ይህ ወግ እግዚአብሔር ነው ማለት የቤተ ክርስቲያን ወጓ ከእግዚአብሔር የተገኘ ነው በቃልና በመጽሐፍ ይላል በቃልና በመጽሐፍ ማለት ማ ነው የቤተ ክርስቲያን ስርዓት አምልኮ ተመልከቱ ልብ ብላችሁ ስሙ የቤተክርስቲያን ስርዓት አምልኮ ስርዓተ ቅዳሴ ስርዓተ ቁርባን ስርዓተ ተክሊል ስርዓተ ፍታት ስርዓተ ምንኩስና ስርዓተ ክነት ስርዓተ ንስሃ የቤተክርስቲያን አፕስና ስርዓተ ሲኖዶስ እንዲህ ያለው ክነት ሁሉ የእግዚአብሔር ወግ ነው የእግዚአብሔር ወግ ነው በምን የመጣ ሊሆን ይችላል አንዳንዱ በመጻፍ አንዳንዱ በቃል የመጣ ነው አንዳንዱ በመጻፍ አንዳንዱ በቃል የመጣ ነው በመጻፍም በመቃልም የተነገረውን ደግሞ ያዙ ብሎ ቅዱስ ጳውሎስ እግዚአብሔር ራሱ ጌታችን ኢየሱስ ክርስቶስ ብላችሁ ስሙ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሁሉን በመጻፍ አላጻፈም ይሄ ምን ይባላል ቅዱስ ትውፊት ወይም ሆሊ ትራዲሽን ይባላል እስኪ ቅዱስ ትውፊት በሉ? በሉ እንጂ ቅዱስ ትውፊት በሉ? ቅዱስ ትውፊት ቅዱስ ትውፊት ትውፊት ማለት ግዝ ነው ምንጩ ግን ምንድነው የግሪክ ቃል ነው ትውፊት ማለት ውርስ ማለት ነው መስጠት እና መቀበል ማለት መስጠት መቀበል እና መቀበል ወይ መቀባበል ማለት እንዲህ ነው ተቀብሎ መስጠት ማስተላለፍ ማለት ተቀብሎ መስጠት ማስተላለፍ ልብ ብላችሁ ስሙ ይሄ ትውፊት ይባላል ከዚያ ይሄ ትውፊት ተመልከቱ ኦርቶዶክስ ኦርቶዶክስ ስርዓቷንና አምልኮዋን የምትጠብቅበት ዋና መሳሪያዋ ቅዱስ ትውፊት ነው ወግ ነው በዚያ ወግ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ጌታችን ያስተማረው ትምህርት በመጽሐፍ የተጻፈ አይደለም ሁሉ ወወ ባይዳትሂ ግብራት ዘገብረ እግዚ ኢየሱስ ክርስቶስ ዘይተ ጽፈ ውስተ መጽሐፍ ጌታችን መራይታችን ኢየሱስ ክርስቶስ የሰራው በዚህ መጽሐፍ ያልተጻፈ ብዙ ተአምራት አለ ይላል ዮሐንስ ወንጌል ምዕራፍ አንድ ላይ በዚህ መጽሐፍ ያልተጻፈ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ብዙ ታምራት አለ ይላል ቅዱስ ዮሐንስ ማለት ነው ያደረገው ነገር ተመልከቱ ወሶበ ተጽፈ ሁሉ ተመልከቱ እሚያግመሮ ዓለም ጥቀ መጻፍት ይሁ ሁሉ ተጽፈ ቢሆን መጽሐፉን አለም አይችለውም ነበር ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ተገልጦ ያደረጋቸው ታምራት ያስተማረው ትምህርት በሙሉ ተጽፎ ቢሆን ኖሮ ዓለም መጽሐፉን አይችለውም ነበር እንግዲህ እግዚአብሔር ያሳያችሁ አለም ዓለም ሰባቱ አይጉር በሙሉ ቢጻፍ ክርስቶስ የሰራውን ስራና ያስተማረውን ትምህርት አይችልም ነበረ ነገር ግን ይህ ለሃይማኖት ማጽኛ ብቻ ይሄ ተጽፎላችኋል ላል ማን ቅዱስ ዮሐንስ ወንጌላዊ ዓለም ቢጻፍ ዓለም የማይችለውን ስራ ሰርቷል ቢጻፍ ዓለም የማይችለውን ትምህርት አስተምሯል ይህ ወንጌል ወይም መጽሐፍ ቅዱስ ሀዲስ ኪዳን የሚባለው ለሃይማኖት ማጽኛ የተጻፈ ነው ሌላው ግን በቃልና በመጽሐፍ የተላለፈ ነው በኑሮ የተላለፈ ነው ልብ ሰው ማለት ይሄን ነው ጌታችን ኢየሱስ ክርስቶስ ያደረገው አሁን የደረሰን ስራ በሙሉ ስራ ተቅዳሴ ሁሉ ነገር የመጣ በቃል የመጣለ። ለመቤታችን መስገድ በቃል የመጣለ በመጽሐፍም በመጻፍም ተጽፏል ወደሷ መጸለይ በቃል የመጣለ በመጽሐፍም በመጻፍም ተጽፏል በቅዱስ መጻፍ የተጻፋለ በእውነቱ ማለት ከቃሉ ጋር ናችሁ እግዚአብሔር ከወላችን ጋር ይሆን ስለዚህ በቃል በመጽሐፍ ደርሶናል ከአባቶቻችን የተቀበልነውን በአይናቸው ያዩ የነገሩንን ቴኦፍሎስ ሆይ እጽፍልሃለሁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በአይናቸው ያዩትን ሊጽፉ የተዘጋጁ ብዙዎች ነበሩ ሊተሰረ ተአኒ ይላል ቅዱስ ሉቃስ ለእኔ ግን ቀናኝና ጻፍኩልህ ይላል ሉቃስ ወንጌል ምራፍ አንድ ቁጥር ሁለት ላይ እኔ ቀናኝ አባቶቻችን የነገሩንን ክርስቶስ ሲነሳ አየነው ነው ሲያቆርብ አየ ነው ክነስ ሲሰጥ አየ ሲያስተምር አየ ነው ሲሞት አየ ሲነሳ አየ ነው ብለው የነገሩንን የተቀበልኩትን እጽፍልሃለዋል ቅዱስ ዮሐንስ ወንጌላዊም ደግሞ ያየነውን የሰማነውን የዳሰስነውን እንጽፍላችኋለን ስለዚህ ተመልከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የተላለፈው ትምህርቱ ስርዓት አምልኮ ነገረ ድህነቱ ሁሉ በቃል ነው የተላለፈ በቃል ነው የተላለፈው ክርስቶስ በሚያስተምርበት ጊዜ በራሱ መጽሐፍ ቅዱስ አልነበረም ብሉ ኪዳን ብቻ ነው የነበረው ብሉ ኪዳን ብሉ ኪዳን ራሱ ቁጥሩ የዚያን ጊዜ ተሰብስቦ አልታወቀም ስንት መጽሐፍ ቅዱስ እንዳለ ክርስቶስ ቤተ ክርስቲያንን ወለዳትና ቤተ ክርስቲያን መጽሐፍትን ሰበሰበቻቸው እንጂ መጽሐፍ ጽፎ ቤተ አልሰራትም ቤተ ሰርቶ መጽሐፍ አጻፈ እንጂ መጽሐፍ አጽፎ ቤተ ክርስቲያን አልሰራም ቤተ አቁሞ ቤተ ክርስቲያን መጽሐፍ ጽፋልናለች ቤተ ክርስቲያን የምትባለው ከክርስቶስ ከቀኝ ጎኑ በፈሰሰ ደም የተወለደችው የቀራኔ ሙሽራ ማለት ናት። አዳም ሚስቱን ሔዋንን ከጎኑ እንዳስገኘ ክርስቶስ ሙሽራው ቤተክርስቲያንን ከጎኑ በፈሰሰ ደም መስርቷታል ስለዚህ ቤተክርስቲያን የተወለደችው በለት አርብ ነው ቤተክርስቲያኑ መሰረታት አጸናት ሀብተ መንፈስ ቅዱስን ላከላት በዚያም በሀብተ መንፈስ ቅዱስ ህይወትነት ቤተክርስቲያን ህያዊት የክርስቶስ ሙሽራ ሁና ከነነፍሷ እንድትኖር አደረጋት ለዚህ ነው ትውፊት ማለት ይላል አንድ ደራሲ ቤተክርስቲያን በመንፈስ ቅዱስ የምትኖረው ኑሮ ማለት ነው ይላል ሃይማኖት ማለት እሱ ነው ነው የሚለው እንዲሁም አምልኮ ወይም ሃይማኖት ማለት ቤተ በመንፈስ ቅዱስ የወትነት የምትኖረው ኑሮ በክርስቶስ አካል ራስነት ከኖረችው ቤተ ነው መጽሐፍ ቅዱስ የተገኘው መጽሐፍ ቁርባኑ ቀድሞ የተሰጠ ነው መጽሐፍ ሳይጻፍ ነው የቆረቡት አባቶቻችን መጽሐፍ ሳይጻፍ ነው የተጠመቁት መጽሐፍ ሳይጻፍ ነው ያመኑት ክርስቶስ ድህነትን በቃል ነው የሰጣቸው በቃል በተግባር ልብ ብላችሁ ስሙ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት ምንድን ያደረጋቸው ቀደም ተከተላለሁ ቃሉን ነገራቸው ሰምተው ተከተሉት ተከትለውት አብረውት ኖሩ ኖረው በእሱ ስም ሞቱ እሱ አከበራቸው ከነሱ ሞት ከነሱ ዘርነት ቤተክርስቲያን በዛች ተባዛች ክርስቲያኖችም በየቀኑ እየበዙ የሄዱ ነበረ ተብሎ እንደተነገ ወበዙ ህዝብ ለአምኑ በክርስቶስ ምስጋና ገንዘብ ቢሆን በጌታችን በኢየሱስ ክርስቶስ ያመኑ ዙዎችም በዙ ነገራቸው አሳያቸው ነገራቸው ተከተሉት አሳያቸው አይተው አብረውት ኖሩ ኖረው ሞቱ እነሱ ቤተክርስቲያን እናጸኗል ያንን ተቀበል ነው አያችሁ ናተ ከተለኝ ትልወኒ አላቸው ቃሉን ሰሙት ከዚያ በኋላ ሳ ተከተሉት ከዚያ ለተከተሉት የትነቱን አሳያቸው ያዩት አምላክ ደግሞ አቆረባቸው ያቆረባቸው አምላክ ሞተ የሞተውን እያዩት ቀበሩት የተቀበረውን ሲነሳ አዩት የተነሳው እያዩት አረገ ከዚያ ከሱ ልደት ከሱ ጽንሰት ከሱ ልደት ከሱ ጥምቀት ከሱ ጾም ከሱ ትምህርት ከሱ መከራ ከሱ ሞት ከሱ መቃብር ከሱ ትንሣኤ ከሱ እርግጥ ቤተ ክርስቲያን ቆመች ጸናች ስለዚህች ቤተ ቤተክርስቲያን ዜና መጽሐፍ ተጻፈ ነው ስለዚህ ቤተ ክርስቲያን ለምን ነገር መጽሐፍ ተጻፈ የተኖረውን የተጻፈልን ተጽፎ የተኖረ ሳይሆን ተኖሮ የተጻፈ ነው አዲስ ኪዳን ላይ ያለው በሙሉ የቅዱስ ጳውሎስ መልክታት በሙሉ የተጻፈው ለኖሩ ለኖሩ ክርስቲያኖች ማጽኛ የተጻፈ ነው እንጂ ተጽፎላቸው በኋላ የተሰበኩ የለም ተምረው የተጻፈላቸው ናቸው እንጂ ተጽፎላቸው የተማሩ አይደሉም መማር ይቀድማል በእውነቱ ማለት ነው የተማሩትን ለማጽናት የተጻፈላቸው ያለ መምር መጽሐፍ እየጻፉ የላኩለት የለም ሐዋርያት ለፍተው ወጥተው ወርደው ተምረው ሌሊት ሁሉ ዋንሃ ጳውሎስ ተመልከቱ ቅዱስ ጳውሎስም ትምህርቱን እስከ መንፈቀ ሌሊት አስረዘመ ይላል እስከ መንፈቀ ሌሊት እየሰበኩ እየደከሙ ወጥተው ወርደው ላስተማሩት ህዝብ ነው መጽሐፍ የጻፉላቸው መጽሐፍ ቅዱስ ተጽፎለት ብቻ ሃይማኖቱን ያጸና ክርስቲያን በመጽሐፍ ቅዱስ ታሪክ ፈጽሞ የለም አሁን ልብ በሉ ያንን ያሳያቸው ነገሮች መቁረብ ምንድን ነው ያመነ የተጠመቀ ይድናል ማመን እንዴት ነው ማመን እንዴት ነው ይሄንን የሚነግረ ምንድ ነው ትውፊት ነው የምታምነው ክርስቶስ ጳውሎስ ያመነው ክርስቶስ መሆኑ በምድ የምታረጋግጠው በትውፊት ነው የምትጠመቀው ጥምቀት የሐዋርያት ጥምቀት ለመሆኑ ማስረጃው እንዴት ነው በትውፊት ነው እንደነሱ አርገ ለመጠመቅ ምን ማስረጃ አለ እንደነሱ አርገ ለማመን ምን ማስረጃ አለ እንደነሱ አርገ ለመቅረብ ምን ማስረጃ ጸሎት እንደነሱ ያለ ጸሎት ለመሆን ምን ማስረጃ አለ ቤተ ክርስቲያን ለምናምነው እምነት ቀዋሚት ምስክር ናት መጽሐፍ ቅዱስ መንፈስ ቅዱስ ቤተ ክርስቲያንን መጽሐፍ ቅዱስን በቤተ ክርስቲያን ይጠብቀዋል ቤተ ክርስቲያንን በመጽሐፍ ቅዱስ ይጠብቃታል እንዲህ የሚያደርገው እግዚአብሔር ማለት አንድ ሰው ሐዋርያት እንዳሰቡት አድርጎ መጽሐፉን ለመረዳቱ ማስረጃው ቅዱስ ትውፊት ነው እንዴት አንድ ሰው ቤት ተሰራ ተብሎ ስለተነገረው እንዴት እንደተጋጠመ እንዴት እንደተቆፈረ እስቲ ጊዜ እስኪ አንድ ጊዜ ሁላችሁ ቤት ተሰራ በሉ ንገሩኝ እንጂ አሁን እንዲህ ብላ እንዲህ ንገሩት ለአንድ ሰው እንዲህ ብላችሁ መንገድ ትችላላችሁ ወርዱ ስምንት ሜትር ቁመቱ አቆልቋዩ ደግሞ አስር ሜትር ቁመቱ ደግሞ ስንትናርገው ስንትናርገው ስንት እናርገው ግዳ የለም ዝምላቸው አስር ከዛ ደግሞ እንደዚያ የሆነ ቤት ተሰራ በሉ እስኪ ተሰራ በሉ ንገሩት ቁመቱ አስ ክንድ ሜትር በሉ ወርዱ አስር ክንድ አስር ሜትር እንደገና ደግሞ አግዳሚው ደግሞ አስር ሜትር ሆነ አስር ሜትር በሉ እንጂ እንደዚህ ብላችሁ ለሰው ንገሩት አሁን ይሄ ሰው እየመቶ ቤት መስራት ይችላል አይችልም አይችልም እኔ እኮ ነገርኳችሁ ኪና ስራ ዚሆን እስቲ አሁን ወንድ አሁን አሁን ማለት ነው ይቻላል እንዴት እንደሚገጣጠም ከሚገጥም ሰው ጋር ማየት አለብህ ማለት ነው እንዴት እንደሚገጣጠም አብረህ ማየት አለብህ ማለት ነው ሰውየው እሺ ሰውየው እሺ ከቻይና አንስቶ እስከ ሩሲያ ድረስ መርከብ ነዳ መርከቡን የነዳው በውስጥ ሆኖ እንዲያርጎ ነው መንዳት ትችላላችሁ በሉ እንጂ እሺ እንንገራቸው አንድ ሰውዬ አንድ ሰውዬ የመኪና መሪ ይዞ አራተኛ ማርሽ አድርጎ ሰምቼ ነው እንጂ አላውቀውም እኮ እንደዚህ አድርጎ በፍጥነት መኪና ነዳ ሰምታችሁ አልሰማችሁም እንዲህ ብዬ መጽሐፍ ጻፍቁላችሁ አሁን መኪና መንዳ ቻላችሁ አልቻላችሁ እስኪ ንገሩኝ በሩ ንገሩኝ እንጂ አንድ ሰውዬ አንድ አሞራ እየሮጠ ሲሄድ ድንገት በርከክ ብሎ አሞራውን በሰማይ ላይ በጥይት መታው ሰማችሁ ታኩስሳ ቻላችሁ ትችላላችሁ አችሉም አችሉም እንዴት እንደሚደረግ ከሚያደርግ ሰው ጋር መዋል ያስፈልጋሉ መጽሐፍ ቅዱስ ተጽፏል መጽሐፍ ቅዱስ እንዴት እንደሚተገበር ያወቅ ነው በምንድን ነው በቃልና በኑሮ በመጣው በቤተ ክርስቲያን ሰንሰለት ነው ማለት ቤተ ክርስቲያን መጽሐፍ ቅዱስ የሚታወቅባት የምስጢር ቤት ናት ማለት ያለ ቤተ ክርስቲያን መጽሐፍ ቅዱስን ማወቅ አይቻልም አይቻልም ያለ ቤተ ክርስቲያን መጽሐፍ ቅዱስን መስበክ ስለዚህ ኢየሱስ ያድናል ትላለ ምን አድርገህ እንደሚያድና አታውቅም እንዴት እንደሚያድን አብረውት የኖሩትን ቅዱሳን የሐዋርያትን ቤተ ክርስቲያን ትታታልና ክርስቶስ የህይወት እንጀራ ነው ትላለ እንዴት እንደሚቆረብ ግን አታውቅም ስለዚህ ስብከት ሁሉ ተረት ነው ማለት ነው የእግዚአብሔርን ወግ ያልያዘ የዲያብሎስ ተረት የአጋንንት ትምህርት ጉሳተ ልብ የልብ ቅርሻት ባፍ ብቻ የሚነገር ውሸት ነው የውሸት ስብስብ ነው እኛ በአዲስ ኪዳን የኢየሱስ ክርስቶስ ካይናት ነን ክነት እንዴት እንደሚሰጥ አታውቅም ስለማታውቅም የለም የለም እንዴት እንደሚደረግ አያውቅም ትጠመቃለሁ ትላል በምን እንደምትጠመቅ አታውቅም አንዳንዱ በኢየሱስ ስም ዝም እየተጠምቅ ያለ ይላል እንዲ አይደረስ እኮ ነው ወለድ እኮ ነው በዚህ ዘመን የና አዲስ አለባየው ልቦወለድ መቀመጥ አለበት እነ ነገሌ እነ ፍቅር እስከ መቃብር አርፈው ቢቀመጡ ይሻላል ምክንያቱም ልብ ወለድ የሚደርሱ ፓስተሮች ስለመጡልን ማለት ስብከታቸው ልብ ወለድ የሆነ ማለት ወሬ የሆነ ማለት ነው ኢየሱስ ያድናል ይላል የሚያድነውን ስጋ ወደሙን አይቀበልም ኢየሱስ ያድናል ይላል በሐዋርያት በሚያድን ጥምቀት አይጠምቅም ኢየሱስ ያድናል ይላል ሐዋርያት እጅ የጻኑ በሰጡት ክነት አይጠምቅም። ኢየሱስ ያድናል ይላል ክርስቶስ ኢየሱስ በመሰረታት ቤተክርስቲያን አይኖርም የሐዋርያት በቃል የመጣውን ወግ አይኖርም ሲኖዶሳቸውን አያውቅም ታሪክን ተረት ይላል ስርዓትን ተረት ይላል ገር ቅዱሳንን ተረት ይላል ታምራቱን ተረት ይላል ክብረ ቅዱሳንን ይንቃል ለማርያም መስገድ ጣወት ነው ይላል እሱ ህዝብ አንበርክኮ ሰዎችን አስተኝቶ በቆዳ ጫማ ሲረግጣቸው ይውላል ለእሱ መስገድ ግን ጥሩ ነው አይደል ጥሩ ነው ገምድ ለርስ ካለ ነው አይደርስኩ ነው ለራስ ሲቆርሱ አያሰንሱ የገዛ ፊቱን በሶፍ ጠርጎ ይህንም ብላው ትጸድቃለ ብሎ ኢየሱስ ያለ ብሎ ያበላል የድንግል ማርያምን ስዕል ስንተሻሸድበት ጣወት ነው ይላል አየው ተረት ተረት ማለት ይሄ ነው ልብወለድ ማለት ቀልድ ማለት ነው ህይወት የሌለበት ኑሮ ማለት ነው ቀልድ ማለት ይሄ ነው የሚቀለድበት ማለት ነው አይጣ ላይ ድረስ እኮ ነው በእውነቱ ማለት አይጣ ላይ ድረስ እኮ ነው ቤተክርስቲያን ውስጥ ቤተክርስቲያን ውስጥ ያለውን ጸበል ሐዋርያት የቀደሱትን ውሃ ቅዱሳን ሐዋርያት በፀበል ሰው እንዲጠመቅ የሰሩትን ሁሉ ጌታችን ኢየሱስ ክርስቶስ ምራቅን ብሎ ፈጉሶ እውር እንዳበራ የተጻፈውን ትውፊት ተረት ነው ይሉታል ነገር ግን ከአሜሪካ ከአረብ ከአውሮፓ ብዙ የውሃን እህቶቻችን ሲደክሙበት የነበረውን ብር ፓስተር እገሬ እንዲህ ከሚባል ሆቴል ይገኛል ሆሊ ወተር ይሰጣቸዋል ተብሎ ሀ0 ሺ ዶላር ሰጥተው ውሃ ስሙን ቀይሮ እዞ ሆሊ ወተር አይ ድረስ ነው ሰው ጎ አብዷል እኮ ሰው አብዷል ማበድ ይህ እኮ ማለት ነው ተረተረት እስኪ ተረተረ ዝበሉ ምቤት ተረት ተረት ወለ ቅዱስ ጳውሎስ ያለ የባልቴቶችን ተረት ተወው ነው የሚለው እኮ በሞት የበሉ የባልቴቶችን ተረት በሉ የባልቴቶችን ተረት በቃ ለባልቴ ተረት እኮ ባልቴቱ ሲደክማቸው ዶሮ ነበረ እንደሚሉት መፀለይ ሲደክመው ግየ ነበረ ይላል ዝም ወቶ እንዳይጾም እንዳይሰግድ ማለት ነው። አየ ተረት ማለት እውነትነት የሌለው ተግባር የሌለው ክርስትና ማለት ነው ስለ ቁርባን የሚሰብከውን መጽሐፍ ቅዱስ ተሸክሞታል አይቆርብም ስለ ጥምቀት አይጠመቅም ክነትን ክዷል ሁሉንም የጳውሎስን ወግ ክዷል እኛ በቃልም በመጽሐፍም ያስተማርናችሁን ወግ የያዙ አለ ስርዓተ ቤተክርስቲያኑን በቃል እየሰሩ በኑሮ እያሳዩ ሄዱ አያችሁ እንዲህ ክርስቶስ በቃል አስተማረ በኑሮ አሳየ ቤተ ክርስቲያንን ሰጥቶ ሄደ ሐዋርያት ተቀበሏት ለደቀ መዛሙርቶቻቸው አስረከቡ አበው ተረከቧት ቤተ ክርስቲያንን ያዝናት ማለት ይሄ ግን ምንም ምንም ኑሮ የሌለው ማለት አፍ ብቻ አኮ በአጽምቱ ዘተጸድቁ አላ በገቢሮቱ ቅዱስ ጳውሎስ ቃሉን ስለሰማችሁ ብቻ የምትድኑ አይምሰላችሁ ስለሰራችሁት ነው እንጂ ይህ እኮ ከሀያ እኮ አይሻል አያ ከአዲስ አበባ እዚህ መጽሐፍ ቅዱስ ጭራችኋት ነው ትቆርባለች ወይ ምንም ቡፍ እያለች ተጭና መምጣት ነው መጽሐፍ ቅዱስ ግን ትጫናለች አያ ነው በቃ አትጫን አትቆር አትጸልይ አትሰግድ አህያ ግን መጽሐፍ ቅዱስ ትጫናለች። አይቆርብም አይጸልይም አይንበረከክም ቅዱሳንን አያከብርም አያመሰግንም ግን መጽሐፍ ቅዱስ ይጫናል ይህ ማለት ምን ይባላል አህያ ይባላል ይ ምን የለውማ ከሌለው ምን ይባላል እንዲህ ያለውን ወግ እንድንይዝ አምላከ ቅዱሳን ይርዳል መልካሙን ወግ መልካሙን ወግ አባቶቻችን የሰጡንን በእውነቱ አመስግኑት ለዚ አይምርወሙ እያለ ቅዱስ ጳውሎስ እነ ፌቤንን እነ ሄኔስ እነ ጢሞቴዎስን እነ ቲዮቲቶን እነ ማርቆስን ይጠቃቅስና እንደዚህ ያሉትን ወቋቸው ይላል ክርስቶስን እወቁት ብቻ በደለም የሚሉት እንደዚህ ያሉትን ወቋቸው ለክርስቶስ የሞቱትን ለክርስቶስ የደከሙትን እንደ ቅዱስ ቂርቆስ ራሳቸው መንኮራኩር አሰርተው የተፈጩትን እንደ ተክለ ሃይማኖት ክርስቶስን አልክድም ብለው ገደል የተወረወሩትን እንደ ቅዱስ ጊዮርጊስ በመንኮራኩር የተፈጩትን እንደ መርቆሪዎስ በብረት ምጣድ የተጠበሱትን እንደ ፋሲለደስ እንደ ፈረስ የተለጎሙትን እንደዚህ ያሉትን እወቋቸው ብሎ አመስግኖ በእውነቱ ማለት አመስግኖ ማርያምን ማመስገን ሲሆን ኃጢአት ይሆናል በእነሱ ልብ ማለት የጳውሎስ ወግ የላቸው ቅዱስ ጳውሎስ ለሌላው ከሰበኩ በኋላ ራሴ ወድቄ እንዳልቀር ሰውነቴን እየጎሰምኩ አስገዛዋለሁ አለ አንደኛ ቆሮንቶስ ምራፍ 9 ቁጥር 27 ላይ ያውኑ ደግሞ የጳውሎስ የስብከት ወግ የሌለው ፓስተር ደግሞ ኢየሱስ ከፍሎልኛል አርፌ እየበላው እተኛለሁ ይላል የማን ወግ ነው ይሄ ይሄ ጳውሎስ ወግ ነው አይደለም የማንም ወግ የሌለው ቅዱስ ጳውሎስ ለጢሞቴዎስ ሲልክለት በማንም ላይ ፈጥነ እጅህን አትጫን ሁሉም ካህን አይሆንም ብሏል ይሄ ደግሞ የጳውሎስ ወግ የሌለው ሴቱም ወንዱም ካህን ነው ይላል መቶ የጳውሎስ ወግ የለውም በጥምቀት የለው በምን የለው እኔ ለማጥመቅ አልተላኩም ይላል የሚያጠምቃለ የሚያስተምራለ ቃሁን ትበርግጥ በዚህን በብዙ ተርጉመታል ትልቁን ማስተማሩን የፈቀደለት ማጥመቁን ይከለክለዋልን ብለው ባይሰማችሁም ሰምታችኋል ስለዚህ የጳውሎስ ወግ እስ የቅዱስ ጳውሎስ ወግ በሉ ቅዱስ ጳውሎስ ኢየሱስ ክርስቶስ ተገልጦለታል መድኃኒታችን ኢየሱስ ክርስቶስ ከተገለጠለት በኋላስ አይ በቃ እኔ ኢየሱስ ክርስቶስ ስለተገለጠልኝ ጴጥሮስም አያስፈልገኝ እሱን መጠየቅ አያስፈልገኝም ከእሱ መባረክ አያስፈልገኝም እሱን ማግኘት አያስፈልገኝም አላለም ዋመሰል ወምድረ ሰለስቱ ዓመት አረጉ ኢየሩሳሌም ርአዮ ለኬፋ ወነበርኩ ምስሌው አስተርተ ዋምስተ እለታተ ነው ያለው ሶስት ዓመት በረሃ በሱባ የቆይቼ ኢየሱስ ክርስቶስ ከተገለጠልኝ በኋላ በጎቸን ጠብቅ ተብሎ አደራ የተሰጠውን የሐዋርያት አባት የሆነውን ጴጥሮስን ለመጠየቅ ከቅዱስ ጴጥሮስ ለመስፈቀድ ለመባረቅ ወጣው ይላል ክርስቶስ ተገልጦለት የአሁኖቹ ደግሞ ኢየሱስ ክርስቶስ ተገልጦልኛል አባስ አያስፈልገኝም ፓትሪያሪክ አያስፈልገኝም የሚሉ እነዚህ ናቸው የሐዋርያት ወግ የሌላቸው ቅዱስ ጳውሎስ ሁላችንም ከአንድ ህብስት እንቀበላለን አንድ ቅዱስ ጋውን አንድ ክቡር ደግሞ እንቀበላለን ብሎ ተናግሯል ቁርባን የላቸውም የጳውሎስ ወግ የሌላቸው ቅዱስ ጳውሎስ አንድ ሊቀ ካህናት አንድ ጥምቀት አንድ ሃይማኖት አንድ ቁርባን አንዲት ቤተ ክርስቲያን አለችንና አንድ ነን ብሎ ይናገራል እነዚህ ደግሞ ይመጡና የጳውሎስን ወግ ትተው የግል አዳኝ አርገ ተቀበል ይለል ማለት የጳውሎስ ወግ የሌለው ማለት ይሄ ነው የጳውሎስ ሃይማኖት የሌለው የጳውሎስ ስራት የሌለው የጳውሎስ ክነት የሌለው የጳውሎስ ቁርባን የሌለው የጳውሎስ አካሄድ የሌለው የጳውሎስ ምንኩስና የሌለው ምንኩስና እንዳይመነኮስ የሚከለክሉ ምንኩስና የአጋንንተ ትምህርት ነው የሚሉ ቅዱስ ጳውሎስ ወበይንተ ዘጻሐፍ ክሙ ሊተ እኔስ ስለ ነገር ይሄይሶ ለብሲ ቀሪበ አንስት ሰው ባያገባ ይሻለዋል ብሏል እስመዛው ሰበ ይሄሊ በዛ ያሰምራ ለብሲቱ ወዘሰ እያው ሰበ ይሄሊ በዛ ያሰምሮ ለእግዚአብሔር ያላገባ እግዚአብሔር ደስ እንዴት እንደሚያሰኘው ያስባል ያገባ ሚስቱ እንደ እንደት እንደሚያሰኛት ያስባል ብሎ ምንኩስናንም ሰውኮት ጋብቻንም ፈቅዷል በዝሙት ከመቃጠል ግን ማግባት ይሻላል ይሄንን ነገር ላለው ጋብቻ ታላቅ ምስጢር ነው ብሎ አስተምሯል ስለ ክርስቶስና ስለ ቤተ ክርስቲያን ብሎ ተናግሯል ሁሉንም ሰብኳል ጋብቻውን ይመጡና የጳውሎስን ወግትተው ጋብቻውንም አያከብሩትም በስርዓት አይፈጽሙትም ተዋሂዶ የለውም ቁርባን የለውም ምንኩስናውንም አስቀድመው ይነቅፉታል ነገረ ቅዱሳን ይሰብካሉ በመጀመሪያው ዘመን በመጨረሻው ዘመን ሰዎች ምስጋና የሌላቸው ይሆናሉ ብሎ ቅዱስ ጳውሎስ ተናግሮ ነበረ እመቤታችን ምስጋና አይገባትም ሁለተኛ ጢሞቴዎስ ምዕራፍ ሁለት ምዕራፍ ሶስት ቁጥር ሁለት ላይ ሰዎች በመጨረሻው ዘመን ምስጋና የሌላቸው ይሆናሉ ብሎ ነበረ አሁን እመቤታችን ምስጋና አይገባትም ቅዱሳን ምስጋና ይገባቸውም እያለ ቅዱስ ጳውሎስ ግን ያለ ምንድን ነው ክብር ወስባት ለኩሉ ዘሰናይ ምግባሩ መልካም ላደረገ ሁሉ ምስጋና ይገባዋል ብሎ ሮሚ ምራፍ ሁለት ቁጥር አስር ላይ ተናግሯል የምስጋናውን ወግ ነግሮናል የቁርባኑን ወግ ነግሮናል ሁሉም ሰው ካህን መሆን እንደማይችልም ነግሮናል ጥምቀቱንም ነግሮናል ነገረ ክርስቶስንም ነግሮናል ይሄን ሁሉን ነግሮን የጳውሎስ ወግ የሌላቸው መጥተዋልና ቅዱስን ወግ እንድንይዝ አምላክ ቅዱሳን ይርዳ እኛ ግን ጋብቻችንም ወጋለው እስቲ አለው በሉ የምን ወግና ያለው የሐዋርያት ወግ አትሉ የሐዋርያት ወግ በሉ እንጂ ምንኩስና ወግ አለው የምን ወግ ነው ቁርባናችን ወግ አለው የምን ወግ ነው ስርዓተ ቤተክርስቲያናችን ወግ አለው የምንድን ነው ቅዱሳንን በሚገባቸው ክብር ማክበራችን ወግ ነው የማን ወግ ነው የሐዋርያት ወግ ነው አሁን ልብ በሉ ቅዱስ ጳውሎስ የሚለው ምንድን ነው እናንተ እናንተ የተሰሎንቄ ሰዎች ለኔ አክሊሌ መመኪያዬ ናችሁ ተመልከቱ በሞት የእንቃል ስሙልኝ እናንተ የተሰሎንቄ ሰዎች ለእኔ ለቆላሲስ ሰዎችም ብሏቸዋል አክሊሌ መመኪያዬ ናችሁ አክሊለ ምክህየ የመመኪያዬ ዘውድ ናችሁ በጣም ነው የሚገርመው የተሰሎንቄ ሰዎች ሆይ የመመካየ ዘውድ ናችሁ አለ የተሰሎንቄ ሰዎችን የመመኪያዬ ዘውድ ብሎ ሲናገር እስከዚህ ደርሶ ካመሰገናቸው ቅዱስ ጳውሎስ ድንግል ማርያምን አክሊ ለምክህነ የመመኪያችን ዘውድ የዘውዳችን መመኪያ ማለት ነውር ነውን ይህ ሐዋርያት ወግ አይደለምን ቅዱስ ጳውሎስ እናንተን አስተማር ክብሎ ስለሚሸልመኝ በክርስቶስ ፊት የምታስከብሩኝ የዘውድ የመመኪያ እናንተ ናችሁ ብሎ ሲናገር ከክርስቶስ ጋር እያስተካከላቸው ነሆነ የተሰሎንቄን ሰዎች የሚያመነዝሩአሉ የሚሰርቋሉ እነዚያን ከክርስቶስ ጋር እያስተካከላቸው ነው እነዚያን መመኪያ ካለ ድንግል ማርያም ለምደ መመኪያ የማንለል የዘውዳችን መመኪያ ወቀዳሚ ለምድ ማንለው ወመሰረተ ንጽህነ ለምድ እንላታለን ይህ የቅዱስ ጳውሎስ ወግ ነው እንኳን ድንግል ማርያምን ማመስገን መልካም ደቀ መዛሙርትን ሁሉ ማመስገን ምንድን ነው የቅዱስ ጳውሎስ ወግ ነው እንዲያውም ምንድን ያላቸው በጣም የሚያስደንቀው ነው አኩቶ ለእግዚአብሔር በእንቲ አክሙ እስመተ ሃይማኖት ህክሙ በኩሉ አለም አድል ያለ ሃይማኖታችሁ በዓለም ዳርቻ ሁሉ ስለተሰማ ስለ እናንተ እግዚአብሔርን አመሰግነዋለሁ የሮሜን ሰዎች ሲያመሰግናቸው እናንተ ክብሮች መመኪያዎች እያላቸው ድንግል ማርያምን መመኪያ ነች፣ ክብር ነች ዘውዴ ነች ማለት ነውር አይደለም ይልቁን ይሄንን አለማድረግ ተረት ነው ቀልድ ነው ይሄ ለተሾመ ሁሉ ተገዙ ብሎ ክርስቶስ ቅዱስ ተናግሮ ለእናቱ አልገዛ ማለት ተረት ነው ጠማማ ነው ይሄንን ነው የሐዋርያትን ወግ ያዙ መጽሐፍ ቅዱስ ላይ ተጽፏል ይላል ለመቤታችን ለመስገድ ለመጠመ ከቄስ መስቀል ለመሳለም ለመቁረብ ለመመንኮስ እንዲህ ለማድረግ መጽሐፍ ቅዱስ ላይ ተጽፏል ይላል ልብ ብላችሁ ስሙ እንዲህ የሚለው ተጽፏል ስትመልሱ ምን በቃላችንም በመጽሐፋችንም የተማራችሁትን ወግ ያዙ እስኪ በቃላችንም በሉ በመጽሐፋችንም የተማራችሁትን ምን በሉ ወጉን ምን ባሉ መልካሙን ወግ ያለ ተግባር የሚያወራውን ተረቱን የእሱን ስብከት ግን ተወው ይህንን ነው መልካሙን ወግ ያዙት በቃልን በመሌላ አስኪ አንድ ቃል እንገራችሁ መጽሐፍ ቅዱስ ወንጌል የሚባለው ወንጌል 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 ተብለው የሚጠሩት ስንት ናቸው በሉ እንጂ ንገሩኝ በሉ ንገሩኝ ጥያቄ መጽሐፍ ቅዱስ ራሱ ግን ወንጌል አራት ነው ይላል አይልም ጎበዝ ፈርታችሁ ነው ኤፍ አታመጡ ተናገሩ እስኪዝም ብላችሁ አይልም በሉ ይላል እንዴ ወንጌል አራት ነው ይላል አይልም አይልም ወንጌል አራት መሆኑን ያወቅ ነው በምንድን በተውፊት እስኪ በተውፊት በሉ በተውፊት ነው በቃል ነው ያወቅ ነው ወንጌል አራት ነው ጥያቄ እኔ የማቴዎስ ወንጌል ነኝ ይላል አይልም እስኪ ንገሩ ይላል አይልም አይልም እኔ የማርቆስ ወንጌል ነኝ ይላል አይልም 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 በሱ ማቴዎስ እንደጻፈው ማርቆስ እንደው ቆይ ክርባል የማቴዎስ ወንጌል ምራፍ አምስት ቁጥር ይህን ያ ላይ እንዲህ ይላል ጌታ ኢየሱስ እንዲህ ነው የሚለው ሲለው ጌታ የማቴዎስ ወንጌል ነው የሚል መጽሐፍ ቅዱስ ላይ ወይ አምጣ የለም ተጽፏ ለርሱ ላይ ነው የሚላቸው እሱንማ ማተሚያ ቤትም ይጽፈዋል የማቴዎስ ወንጌል መሆኑ በምን ቤተክርስቲያን ቤተ ክርስቲያን እኮ ነው የነገረች ድንቁርና እኮ የማርቆስ ወንጌል ደነገረ የሆነ የነገረች እሱ ወንጌላቱ ራሱ እንደሚስማሙ ያወቅናቸው እኮ በቶፊት ነው አንድ ወንጌል ወጣ አንድ ወንጌል ገባ አንድ ወንጌል ሶስት አንድ ወንጌል አንድ እያለ አንድ ወንጌል በስድስት ሰዓት ተሰቀለ አንድ ወንጌል በሶስት ሰዓት ተሰቀለ እያለ ወንጌልን እንደማይጣላ የመንፈስ ቅዱስ ቃል መሆኑን ያወቅ ነው ቤተክርስቲያን ነው ማርቆስ በሶስት ሰዓት ተሰቀለ ይልሃል ማቴዎስ በስድስት ሰዓት ተሰቀለ ይልል ምን አባህ ርገ ደግሞ የተጻፈውን እንዳታብራራ ከተጻፈው መጨመር አትችልም መጽሐፍ ቅዱስ ሊቃውንቱ ስለዚህ ምን ይላሉ መጽሐፍ ቅዱስ እንደማይጣላ ያወቅ ነው በምንድ ነው አለ በቤተ ክርስቲያን ነው በቤተ ክርስቲያን ነው መጽሐፍ ቅዱስን ቆጥራ የሰበሰበችው ቤተ ክርስቲያን ነው ሌላው ቀርኮ በቅዱሳን ሐዋርያት ዘመን እኳን ተሰብስበው አላለቁም ነበር ስም ወጥቶላቸው ተሰብስበው ያለቁት በአራተኛው ክፍል ዘመን ነው መጽሐፍ ቅዱስ መጽሐፍ ቅዱስ የሆነው ግን በተለያየ ዘመን ተጽፈው ሳይጣሉ ታርቀው ያለ አለ ይልሃል ቤተ ክርስቲያን የመጣህ እንደሆነ ሶስት ሰዓት ተሰቀለ አለ በሶስት ሰዓት ይሙት በቃ ፈርደውበታልና የፈረዱበት ሰው ከሞተ ይቆጠራልና ብሎ ይነግርሃል ስድስት ሰዓት ተሰቀለ አለ ተፈጽሟልና አንድ ሰው የሞት ፍርድ ከተፈረደበት በኋላ እንደ ሞት እንደሚቆጥሩት ሶስት ሰዓት ላይ ጲላጦስ ፈርዶበታልና ሶስት ሰዓት ተሰቀለ አለ ብሎ የሚያስታርቅል ቤተክርስቲያን ነት ስለዚህ ወንጌልን መጽሐፍ ቅዱስን ራሱ ቆጥረን ያወቅ ነው በቅድስ ቤተክርስቲያን ናት እና ቤተክርስቲያን የድህነት የአምልኮ የሃይማኖት የስርዓት የቀኖና የቅድስና ሁሉ መሰረትና መዳረሻ ናት በእውነቱ ማለት ነው ከዚች ቤተክርስቲያን ውስጥ የሚጠቀስ ጥቅስ ሁሉ ውሸት ነው በምን አገኘው መጽሐፍ ቅዱስ እዚህ ማን ያመጣለ ጳውሎስ አምትቶ እንካ መጽሐፍ ቅዱስ ብለል ቅዱስ ጴጥሮስ አምቶ ሰጥተል የአይቆም አምቶ አቀብለዋል የሰጠች ቤተክርስቲያን ናት ባለቤቷ ናት የምትጠየቅ ምሷናት ሌላ ወፍ ዘራሽነት ነው ስለዚህ አበው ያስተማሩትን ባይን ያልታየ ያልተመሰከረ በኑሮ ያልተኖረ በጆሮ ያልተሰማ እውነት ተረት ይባላል አባቶቻችን በጆሮቸው ሰምተው ባይናቸው አይተው በኑሮ ኑረው ቆርበው ቁርባኑን ሰጡን አቆረቡን ተጠምቀው አጠመቁን ተክነው ካኑን ሰጡን ክነቱን ሰጡን በስርዓት ኑረው ስርዓት ሰጡን ሰተውን ብቻ አይቀርም ገስ ጽወሙ ለላያሃውር ወደበለ ስርዓት ያለ ስርዓት የሚሄዱትን ውቀሷቸው አለ ቅዱስ ጳውሎስ ውቀሷቸው አንደኛ ተሰሎንቄ ምዕራፍ አምስት ቁጥር 17 ላይ ያለ ስርዓት የሚሄዱትን ውቀሷቸው አሉ ተጋድለው ተጋደሉ አሉ ጹመው ጹሙ አሉ ጸልየው ጸልየው አሉን በንጽህና ኑረው ንጽህና እንሰጡ መንነው ምናኔን ሰጡን አጋብተው ጋብቻ እንሰጡ ፈቀዱልን በክርስቶስ ቅስያ እግዚአብሔር አንድ ያደረገውን አትለዩ ብለው ሰጡን ሁሉን በስርዓት ያደረግሉን የአባቶቻችን ወግ ነው ወግ የሌለ ሁሉ ያለ ወግ የሚበላ እንደ ሳማ 360 ቀን የሚበላ ወግ ሳይኖረው ዝሞ ተረቱን እየደለቀ እየበላ ወግ ያላትን ቤተክርስቲያን ደግሞ ይተቻል ሁሉ ወግ አለው እናንተም ወግ ይኖራችሁ ጸጉራችሁም ወግ ይኑረው ሴቶችም እባካችሁ ወግ ይኑራችሁ እንዲ ወግ የሌላችሁ ኮናችሁ እንዲሁ ፍየል እኳን አፍረቷን ትሸፍናለች ጭርቃችሁ ጨርቃችሁን ጥላችሁ የምታብዱ እንዲ አይደረ ጅራት የሌላችሁ ፍየሎች ማለት ናቸው ምን እንደ እውነቴን ማለት ወግ ሊኖረን ይገ ሰንበላም ወግ ስንተኛም እንቅልፋችንም ወግ ሊኖረው ይገባል ተዘርሮ እንዳምባዛ ማደር ምን ይሉታል ወግ የቅዱስ ጳውሎስ ወግ አይደለም የቅዱሳን ሐዋርያት ወግ አይደለም ትጋት ነው የሰጡን አባቶቻችን አነጋገራችን ወግ ሊኖረው ይገባል ጥያቄው ሁሉ ወግ ነው ያለው በሆነቱ ማለት በስርዓት ነው የሚጠየቀው ለሁሉ ነገር ወግ አለው ክነቱም ወግ አለው እንዲህ አድርግህ የማይሰክሩትን እጃቸው ለዱላ የማይፈጥኑትን ተመልከቱ በንጽሐይና የኖሩትን የተመሰከርላቸውን ዲያቆናት አድርጋቸው ብሏል አሁን ብድግ አደግና እየዘለለ መጥቶ በቴሌቪዥን መስኮት ሁሉም ሰው ካህን ነው ሴቶችም ወንዶችም ጌታየው ሲባረክ ማን ያለ የራስ ወግ ነው ይሄ የራስ ተረት ነው ይሄ ማሀድም ተቤራት ማለት ይሄ ነው የባልተ ተረት አንደኛ ጢሞቴዎስ ምራፍ ሶስትን አንብቡት የዲያቆናት ስርዓት ተጽፏል ቅዱስ ጳውሎስ ሁሉም አይን ቢሆን በምን እንሰማለን? ሁሉም ጆሮ ቢሆን በምን ልናይ ነው ብሏል አይታችሁታል አሁን ተረከዛችን ሁሉ አይን ቢሆን ምን እንሆናለን ረመድ ስንል አንዱ ሲጠቅነቁለን ስናለቅስ ቀኑ ሙሉ ልቅሶ ነበር ኑሯችን ማለት ሁሉም አይን ቢሆን ኑሯችን ልቅሶ ነው ሁሉም ቄስ ከሆነ ልቅሶ ሆነ ኑሯችን ማለት ሁሉም ቄስ የቱም ቄስ አጠፉ ታያችሁ ቅድም ስንማር ነበረ በታሪክ ሲያስተምሩን መምሩ ሁሉም ምን ሆኖ አለ አሁን ሁሉንም ቄስ አረጉት ሁሉንም ሊቀ ካህናት አረጉት ፓትሪያርኩ አሁን አንድ ገር ፓትሪያርኳ ሴት ናት የአንዲቱን አገር ጳጳስ እኔም አይቻታለሁ አግኝቻታለሁ በአጋጣሚ ጳጳስ እኛ መስቀል በአል መታ አግኝቻታለሁ እና ሱሪዋን ለምሳ እንዲ ንዲ ጳጳስ ተው በጋ ምላክ መቤትን ተው ይ ነገር ነር ነው ወይ ግሩ ወይ ግሩ ምንድ በውነቱ ለ ሁሉ አይን ይሁን ሁሉ ጆሮ ይሁን ሁሉ አፍንጫ ይሁን ሁሉ አፍንጫ ቢሆንሳ ምን ሆነ አስባችሁታል ሁሉ ምላስ ቢሆንስ አለም በጭሆት ተናግታ ፖሊስ ያስከብረው ሰላሙን ልዩ ኃይል አያስከብረው ፌዴራል አያስከብረው ይህ ምላስ መለፍለፍ ጆሮም ጣጉር ሁሉ ጣጉር ምላስ ቢሆንስ እስቲ ሁሉ አካላችን ጣጉር ቢሆንስ ምላሳችን ጣጉር ቢሆን በምን እንበላለን ታንቀን በአንድ ቀን መሞታችን አይደለም ሁሉ ነቢያ አይሆንም ብሏል ቅዱስ ጳውሎስ ሁሉ ሐዋር አይሆንም ሁሉ ካህን አይሆንም በማንም ላይ ፈጥነን አትጂን አትጫን ብሏል ለሁለንተናችን ወግ አለን ወግ ያለው ኑሮ ኑረን እንድንጠቀም ሕያው ቅዱስ እግዚአብሔር ስሙ የተመሰገነ ይሁን ከመጽሐፍ ቅዱስ አግኝታችኋል ወይ መጽሐፍ ቅዱስ ላይ ያለው የሚባለው መጽሐፍ ቅዱስ በቃልም በመጽሐፍም የተማራችሁትን ወግ ያዙ ብለውናል አባቶቻችን ሐዋርያት ከክርስቶስ ሰምተው አይተው ኑረው ቤተክርስቲያንም መሰረቷት ያዩት የሰሙትን ያዩት የኖሩት ኑሮ ለደቀ መዛሙርታቸው ነገሯቸው አሳዩቸው አኖሯቸው ደቀ መዛሙርቶቻቸው ምን ይባላሉ ምናረጉ ለደቀ መዛሙርቶቻቸው ነገሯቸው አሳያቸው አኖሯቸው በዚህ ሰንሰለት ወደ ቤተ ክርስቲያን እስከ ዛሬ ድረስ ደረሰች ለዚህ ነው ቤተ ክርስቲያን ምን ምንላት ሚ አዳም አጥባትኪ እህቴ መራት እህቴ ሙሽራዬ ሆይ ጡቶችሽ መልካም ናቸው አለ በጡት በእናት ጡት የመጀመሪያው ልጅም የመጨረሻው ልጅም እንዲያድግበት በሐዋርያት ባደጉበት ስርዓት ዛሬም ታሳድጋለች የመጀመሪያ ትልልቅ ልጆቿ ነቢያት በኖሩበት ስርዓት ዛሬም ልጆቿን ታኖራለች ነቢያት በተመላለሱበት ሐዋርያት በተመላለሱበት በሙሉ በዚህ ስርዓት ታኖራቸዋለች ስለዚህ ምን ተባለ በነቢያትና በሐዋርያት መሰረት ቁማቸዋል ፀንታቸዋል። የማዘኑ ራስ ኢየሱስ ክርስቶስ ነው ተብሎ ተነገረን ማለት ለዚህ እኛ እንግዶችና ባይዳን አይደለንም የተኖረው ኑሮ ነው እኛ መጽሐፍ ቅዱሱን ኑሮውን መጽሐፍ ቅዱስ እንዴት ይኖራል ካልከኝ ኦርቶዶክስን ማየት ነው መጽሐፍ ቅዱስ እንዴት ይገረደፋል ካልክ ደግሞ እነንትና ናያቸው እንዴት ይኖራል ስትል ተክለ ሃይማኖትን አቡ ነገር መንፈስ ቅዱስ እንዴት ይኖራል ሰውነቱን የጣላት ያገኛታል ብሏል ጌታ ሰውነቱን ለእኔ ብሎ የጣላት ለእኔ ብሎ የጣላት አለ ያገኛታል ለእኔ ብሎ ሰውነቱን የጣለ እንግዲህ አማ የጌታዬን መከራ ልጥ ለማሰብ ሰውነቴ ልጥ አለው ብለው ሁለት ጦር በፊታቸው ሁለት ጦር በኋላ ሁለት ቀን ጦር በቀኝ ሁለት ጦር በግራ አድርገው ሲሰግዱ ወንጀል እንዴት እንደሚኖር ተክላይ ማኖት ያሳዩሃል እንዴት እንደሚሰደብ እናጀር ያሳዩሃል ማለት ምን ያህል ተመልከቱ ይሄን ያደረገው አሌ ለክም ለተጸግቡ ወይ ዛሬ የምትጠግቡ ይወላችሁ ይላል ኋላ ትራባላችሁና ይሄንን ብለው አርባ ቀን ሙሉ እህል ሳይቀምሱ የጾሞትን ተክላይማኖትን ስታይ ወንጌል እንዴት እንደሚኖር ከነሱ ታያለ 24 ሰዓት የሚጠግበውን ስታይ ደግሞ ወንጀል እንዴት እንደሚነቀፍ ታያለ ትውት ሲሆኑ በእውነቱ ማለት አባታችን አቡነ ተክላይማ ሲሆኑ ታያቸዋላችሁ እንዲ ታምር እያደረጉ እኮ ነው ታምር እያደረጉ ይሄ ሰው መላክ ነው ወይስ ሰው ነው ሲሏቸው ረሀጢአት የተገለጠብኝ ይላሉ ወይ ታምር ማድረጋቸው ሲገለጥባቸው ሀጢአት የተገለጠብኝ ይላሉ ምን አደረገ መድህን ያለ ምን አለ መልካም ነገር ሰርታችሁ ከጨረሳችሁ በኋላ አግብር ትንጥጥሯ ነበሉ የማንጠቅም ባሪያዎች ነን ነበሉ መልካም አድርገው ታምር አድርገው ሙት አስነስተው አሁን የማልጠቅም ባሪያ ነኝ ይለ አሉ ታምር አድርገው ውሸቱን እየለፈለፈ የማይጨበት ተስፋ የሚሰጠው ሰውዬ ደግሞ ምን ይላል ደግሞ ወንጌልን ሲሰድበው ደግሞ እኔ ታምር አደርጋለሁ ጌታ ኢየሱስ በዚህ ቀን እንዲሆን ብሎኛል ዝናባ ዘንባለሁ ብሏል በሁለት 2000 ዓመት ፓርላማ ላይ ሲደረግ የሰበሰበው የሰማውን በዚህ ሁለት ወር ውስጥ መንግስት እንዲያለ ወታደር በቀይ በኩል ያሰማራል። ከፓርላማ የሰማውን ማለት ነው እዲሁ ያወረን ወንጌል እንዴት እንደሚሰደብ የሚያሳዩ እነዚህ ናቸው ወንጌል እንዴት እንደሚነቀፍ በዚህ ዘመን አይተና እንዴት እንደሚኖር በአባቶቻችን ዘመን አይተና አባቶቻችን የወንጌልን ኑሮ ያሳዩን ናቸው ቤታቸውን ዘግተው የእናት አባታቸውን ቤት ዘግተው አቤቱ ፈጣሬ ኢየሱስ ክርስቶስ ወይ ገንዘባቸውን በሙሉ ለዳ ሰጥተው የተክለ ማኖትን ገርል ተመልከቱት የእናት አባታቸውን ገንዘብ በሙሉ ለዳ ሰጠው እኔ የእናት አባቴን ቤት ሳልዘጋ ወመጣለሁ ገንዘቡን ሰጠው ለዳ ጨርሰው የእናት አባቴን ቤት ሳልዘጋ ወመጣለሁ ፈጣሬ ኢየሱስ ክርስቶስ ወይ የሰማይ ቤት ግን ከፍተ ቆየኝ እያሉ ሲወጡ ሁሉን ሽጠህ ተከተለኝ ያለውን ወንጀል ያስነብቡናል ድሆችን እያታለሉ ለራሳቸው ቤትን እየሰሩ የሚቀማጠሉ ሀሰተኛ መምራን ደግሞ ወንጌል እንዴት እንደሚሰደብ አጽራረ ክርስቶስ እንደሆኑ በደንብ ያሳዩናል እለ ከርሶሙ ያመልኩ አምላክ ሆዳቸው አምላክ የሆነ ሀሳባቸው ምድራዊ የሆነ ነውር ክብር ክብር ነውር የሚሆንባቸው ናቸው የወንጌል ጠላት የመስቀል ጠላት መጨረሻቸው ጥፋት ነው ብሎ የተናገረው ማለት ለመስቀል የኖሩ ስለዚህ የአባቶቻችን የጸሎት ወግ የትትና ወግ የቅዳሴ ወግ የዚህም ሁሉ ወግ ሁሉ ይዘን በቃልም በመጽሐፍም ሐዋርያት በሲኖዶሳቸው በጉባኤት 318ቱ ሊቃውንት በኒቅያ 1 ቶ ሊቃውንት በቁስጥንጥንያ 200 ሊቃውንት በኤፌሶን 600 ሊቃውንት በሎዶቅያ እየተሰበሰቡ ሌሎችም ሊቃውንት በግርንግር እየተሰበሰቡ የሰጡንን የአባቶቻችን የቃልም የመጽሐፍም የእግዚአብሔር ወግ ይዘን እንኖራለን ክሙ ልበክሙ እግዚአብሔር በፍስሐ ዘላለም እግዚአብሔር በማይቋረጥ ደስታ በልጅነት ያክበራችሁ ክሙ ተመልከቱ በምግባር ወበሰናይ ቃል በጎ በመናገር መልካም በመስራት አጽንቶ ይጠብቃችሁ ወስባት ለእግዚአብሔር ይቆየን

አባቶች ካህናት ወንድሞች ደቁናት አባቶች እናቶች ወንድሞች ሴቶች ህፃናት ሁላቸው ካት ማሰሪያ የተፈታችሁ እፅዋን ሆኑ እኔንም እናንተን ለመንግስት ስናት የበቃን እንዲያደርገን አስራ ሁለት ጊዜ አቤቱ ማህር መክፍት